ሃሌሉያ። አባት ሆይ በጌታ በኢየሱስ ስም ስለዚህ ማለዳ እንደገና መሰገነ። በዚህ ቤት ያሉ በአለም ዙሪያ ያሉ ከኛ ጋር ሆነው ቃልን የሚሰሙ የሚያመልኩ የሚያገለግሉ በተለያየ መንገድ ከዚህ አገልግሎት ጋር አጋር ሆኑ በጌታ በኢየሱስ ክርስቶስ ስም በእያሉበት ስፍራ ዛሬ በረከትህ እንዲያገኛቸው በጌታ በኢየሱስ ስም እኔ ጸልያለሁ። ለመጀመሪያ ጊዜ ይህን ድምጽ ለሚሰሙ ሁሉ በጌታ በኢየሱስ ስም በረከት ይሁን። አባት ሆይ I pray in the mighty name of Jesus ድምጽህ እግዚአብሔር ሆይ ኃይልህ መፈወስና መርዳትህ በጌታ በኢየሱስ ስም እንዲያልፍ እኔ ጸልያለሁ። መንፈስ ቅዱስ ሆይ በአእምሮዬ እንድታስብ በአንደበቴ እንድትናገር በእጆቼ እንድትነካ በጌታ በኢየሱስ ስም የድምጽ የተቀባ ድምጽ እንዲሆን የታሰሩትን የሚፈታ የተጨነቁትን ነጻ የሚያወጣ ረፍት የሚሰጥ ድምጽ እንዲሆን በኢየሱስ ስም እኔ ጸልያለሁ። የጠላት ምክር የክፉ ሰው ሐሳብ በጌታ በኢየሱስ ስም የታሰረ ነው። ለዚህ ቀን የተላከልን ቃል በጌታ በኢየሱስ ስም በኃይል ይምጣልን ፈውስ ያደርግልን። እግዚአብሔር ሆይ በጎነትን ያለማቋረጥ ስላሳየህን ምህረትህ ስለገነነልን We give you praise. ላንዴቃ የእግዚአብሔርን ቸርነትና ፍቅር ያሳባችሁ በቃላችሁ በቋንቋችሁ ለእግዚአብሔር ተናገሩ። እስቲ አንዴቃ በቋንቋችሁ ተናገሩ በራሳችሁ ቋንቋ በልሳኖቻችሁ። Oh yes, Jesus. Oh yes. Yes, Jesus. Oh, abato ina mesegna hale. Yes, Father, we give you praise. We give you praise. Ala diano massa pradiallo mono monto solo veni. Ye maude din. Oh, my God.
ኢየሱስም ሁሉን ላንተ እናደርጋለን እግዚአብሔር ሆይ ራሳችንን በፊትህ በመሰዊያው ላይ እናደርጋለን we consecrate ourselves to you papa in the mighty name of jesus በጌታ በኢየሱስ ክርስቶስም በመሰዊያው ላይ ራሳችንን እናደርጋለን ዘመናችን ህይወታችንን እናደርጋለን ኦ አባቶ ሆይ በጌታ በኢየሱስ ክርስቶስም ዛሬ የትኛውም በሰው ልብ ውስጥ የከበደ ነገር ቢሆን ያስጨነቃቸው ሰዎች በዚህ ቦታ ላይ ያሉ ቢሆን anything በጌታ በኢየሱስም ዛሬ በመሰዊያው ላይ እናረጋለን እግዚአብሔር ሆይ ሰዓቱን የሚያልፍ ሁኔታ የለም እግዚአብሔር ሆይ ፍሙን የሚያልፍ ሁኔታ የለም ከመሰዊያው ላይ አንድ አይነት ሆኖ የሚወርድ ሁኔታ የለም እግዚአብሔር ሆይ ብቻውን ወጥቶ ሳይበዛ የሚወርድ የለም in the mighty name of jesus እግዚአብሔር ሆይ በአምልኮ መሰዊያችን ላይ አንተን በማምለኪያ መሰዋችን ላይ ራሳችንና ሁኔታችንን በጌታ በኢየሱስ ስም እናስቀምጣለን በመሰዊያ ላይ ድምጽ አለ በመሰዊያ ላይ አቅርቦት አለ በመሰዊያ ላይ ፕሮፌሲ አለ in the mighty name of jesus በመሰዊያ ላይ የሞተው ነገር ሕያው ይሆናል በመሰዊያው ላይ የሌለው ነገር ወደ መኖር ይመጣል በመሰዊያው ላይ እግዚአብሔር ሆይ የእምነት እርምጃችን ወስዳለን በጌታ በኢየሱስ ክርስቶስ ስም ነገሮቻችን ሁሉ ሰብስበን በመሰዊያው ላይ ተቀመጥን ራሳችንን ሰጠነ we trust you lord ለወደፊታችን እናምናሃለን ለነጋችን እናምናሃለን ሌላ አማራጭ ከጎና እንይዝም አንተን ብቻ እናምናለን ወደ ማንንም አይኖቻችን አናነሳም we trust you papa we trust we depend on you we depend on you Oh yes. የምረዳ ቀኝህንም ደግሞ የሚይዘ አምላክ እግዚአብሔር እኔ ነኝ እንዳልክ አበረታሃለሁ ረዳሃለሁ እንዳልክ በጌታ በኢየሱስ ስም we depend on you. We believe you papa. በጌታ በኢየሱስ ስም ዛሬ ራሳችንን በደስታ ላንተ እንደገና ሰጠን። ክብር ይሁንልህ ስለ ሁሉ አመሰግነህ በጌታ በኢየሱስ ስም ጸለይ። ክብር ስጡ ለጌታ። Hallelujah. Praise God. እግዚአብሔር አምላክ የተባረከ ይሁን። ሁላችሁ እንኳን ደህና መጣችሁ። የጌታ መንፈስ የጌታ ህልውና በዚህ አለ። አሜን. አሜን. Are you blessed? ጌታ ይባረክ። ጎረቤታችሁን ጎናችሁ ያለ ሰው ሰላም በሉ። እንዴት ነህ ብላችሁ ደህና ነህ ወይ? ደህና መጣህ ወይ በሉት። Praise God. Hallelujah. እግዚአብሔር አምላክ የተባረከ ይሁን። አሜን ሰላም አላችሁት ደህና ነኝ አለ ፕሬዝ ጋድ ሃሌሉያ ደህንነቱ በጣም አስፈልጊ ነው ጌታ የተባረከ ይሁን እግዚአብሔር አምላክ የተባረከ ይሁን ፕሮግራሞች ነበሩኝ እንግዲህ እንዳልነበርኩ አይ ሆፕ አይታችኋል ካላያችሁም ጌታ ይመስገን ፕሬዝ ጋድ ጌታ ይባረክ አም ባክ አሜን ባይ ዘ ግሬስ ኦፍ ጋድ በጣም ድንቅ ጊዜ ጌታ ሰጥቶኛል በሄድኩበት ስፍራ ሁሉ የእግዚአብሔር ጸጋ በዛ ስፍራ የነበሩ ቅዱሳን ቤተክርስቲያን በሚገርም ፍቅርና አክብሮት አስተናግደውኝ የጌታን ስራ ሰርተን አምባክ ፕሮይስ ጋድ አሜን አሜን እግዚአብሔር አምላክ የተባ እስቲ በዱባይ ላሉ ስፔሻሊ ፓስተር ሲሳይ ሆስት ያደረገኝ ፓስተር እስቲ ቴንክ ዩ ብላችሁ አጨብጭቡልኝ ስለሚያዩ ነው አቃለሁ አይኖ Thank you በሏቾ Praise God እግዚአብሔር አምላክ የተባረከ ይሁን ለብዙ አመት ብዙ አመት ወደዛ ሀገር ተጋብዤ አቃለሁ ብዙ ጊዜ በተደጋጋሚ maybe ከ7 ከ8 አመት በላይ even መጻፍ ሁሉ ልከን I think 6 አመት ሆኖታል አንድ አንዱ መጻፍ እዛው ተቀምጦ ግን ውስጥ ያልሞላም ነበር ወደዛ
ለመሄድም ለማገልገልም ጌታ ይባረክ አሜን አትሉም እንዴ 7 years ከልቤ ነው ነግራችሁ 7 አመት ያህል ግን አሁን ልቤ ሞላ ጌታ ይባረክ እግዚአብሔርም እናገለግለው ለኛ አይደለም Amen. It's not about us. It's not about me. It's not about traveling everywhere. ሁሉ ቦታ መሄድ መጓዝ አይደለም። የሰብከተም የማስተማርም ሱስ የለብኝም ጌታ ይባረክ። ግን እግዚአብሔር በሚፈልገን ስፍራና ቦታ ስንሄድ ፍሬያማ እንሆናለን። Amen. ፍሬያማ እንሆናለን ያልኩት ጌታ ይባረክ። ስለዚህ after all these years ልቤ ተከፍቶ ሄጄ በጣም ደስ ብሎኝ አገልግያለሁ አይ ቢሊቭ በዛ ስፍራ ብዙ ቴስቲሞኒ ነበር አንድ ቀን ደግሞ ፓስተሩ ተመልሶ ሲመጣ ይነግራቸዋል እግዚአብሔር አምላክ የተባረከ ይሁን we had a great time የሆነ ነገር ላሳያችሁ ነበር ጠፍቶብኛል እንግዲህ ለእናንተ አላለውም ጌታ ይባረክ አሜን ሌላ ጊዜ አሳያችኋል እግዚአብሔር ይመስገን በተረፈ ሰላም ነው አመት ባል ነው ብዬ ነበር ያገር ባህል ልብስ ለብሼ የመጣሁት ለኔ አመት ባል ነው ጌታ ይባረክ ለምን ያመልጠኛል ብዬ ነው ነጭ ልብስ የመልበስ አንድ ቀን ቢኖርም ባመት አሁን ነው በሚሰጥ ጌታ ይባረክ አሜን ጌታ በዚህ አለ you are blessed and ሁሉ ጊዜ ምነግራችሁ ነገር ቤትን የመሰለ ነገር የለም ወደ ቤት የመመለስን የመሰለ ነገር የለም ሁሉ ጊዜ መነሻችን ቤታችን ስንመለስ it's a joy አሜን it's where you feel belongingness መጽሐፍ ቅዱስ ሲናገር ሐዋርያት ባለቆችና በፈሪሳውያን ተገርፈው ይላል ሲለቋቸው ይላል ወደ ወገኖቻቸው ተመለሱ ይላል እሺ ተደብደባችሁም ይሁን ተባርካችሁ ወደ ቤት መመለስ የመሰለ ነገር የለም እዳዝን ማተ በምንም ሁኔታ መመለሻ ማግኘት it's a blessing አሜን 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 መመለሻ ማግኘት ቤት ማግኘት ሆም ቸርች አለኝ ፓስተር አለኝ አገልግሎት አለኝ i have a family a church family አለኝ ስትሉ it's not a small thing it's a great blessing ሰዎች እንዴት አርገው ለሁለት ፕሮግራም ለመካፈል ቅዳሜና እሁድ ወይ ሰኞ ለመካፈል በምን አይነት ሳክሪፋይስ ጉባኤ እንደመጡ ሲነግራችሁ you won't believe it በምን አይነት ተናግረን እስከማንጠግብ ከሌሊቱ 6 ሰዓት ተኩል 7 ሰዓት ሲሆን ነው አረኒ አቃተኝ ብዬ ከቸርች ወጣሁት ጌታ ይባረክ ደካን ሊጠግቡ አይችሉም በቃኝ የሚሉ አይደለም ሰባት ሰዓት ላይ ነው ራት እንብላ የተባለው ወደ ሆቴል ሲገባ 9 ሰዓት ሆኗል የሌሊት የቀን አገልግሎት ሰዎች እንዴት መንፈሳዊ ነገር እንደጠማቸው you have no idea so it's a great blessing የእግዚአብሔርን ነገር ምንካፈልበት የእግዚአብሔርን ነገር ምናገኝበት accessible የሆነ ነገር እግዚአብሔር ሲሰጠን it's a great blessing ታላቅ በረከት ነው ስለዚህ ከኛ እስከሚወሰድ መጠበቅ የለብንም ጌታን ለማመስገን ስለዚህ እግዚአብሔርን ስለ ቤተ ክርስቲያናችሁ ስለ አገልጋዮቻችሁ እግዚአብሔር ስለሰጣችሁ every ministry department እዚህ ቦታ ላይ committed ሆነው ጌታን ስለሚያገለግሉ ሰዎች እግዚአብሔር ስለሰጠን facility you see ሰዎች ሰዓት ይዘው ነው የሚያገለግሉት ሰዓት በሰዓት ነው ይሄ ሰዓት ካለፈ መውጣት አለባችሁ ብሎ የተንኳኳ ነው በቃምልኮ የናፈቀን ሚንኳኳው በሩ it's a great blessing ሁሉ ነገር ከኛ ከሄደ በኋላ እግዚአብሔር በዚህ ነበር እንዳንል እግዚአብሔርን ማመስገን ያስ የተገባን it's a great blessing በእውነት ነው የምላችሁ ስለዚህ ጌታን አመስግኑ ሁሉ ጊዜ እግዚአብሔር ስለሰጣችሁ ደግ ጌታን አመስግኑ don't complain you have no reason to complain እዚህ ሀገር ያላችሁ ሰዎች ወንዶችና ሴቶች በጌታ ፊት ነው ምነ you have no reason to complain በዚህ ሀገር ላይ በኑሯችሁ ላይ በስራችሁ ላይ በህይወታችሁ ላይ እግዚአብሔርን አመስግኑ እግዚአብሔር ምስጋና ይገባዋል አሜን አሜን he deserve it all ሁሉ ነገር እስኪወሰድ መጠበቅ የለበትም ጌታን ለማመስገን appreciate ለማድረግ የሆነ ነገር happen ማድረግ የለበትም be grateful መጽሐፍ ቅዱስ grateful ሁኑ ነው የሚለው አለ የምታመሰግኑ ሁኑ ነው የሚለው it's a command ምክር እንኳን አይደለም አረል እንዴ ምክር አለ ምታመሰግ be grateful እግዚአብሔር ስለሰጣችሁት በሰላሞታ ስለምትገቡ ስለሰራችሁ ስለምሰሩበት ቦታ ስለምንኖርበት መኪና ስለምንኖርበት ቤት you have to be grateful I'm telling you you are blessed እስቲ ጌታን አመስግኑ በደንብ ባርጋችሁ በእልልታችሁ በጭብጨባችሁ
It's a great thing. እግዚአብሔር አምላክ የተባረከ ይሁን። ስለዚህ አንዳንድ ጊዜ የእግዚአብሔርን ሥራ ለመስራት ስንሄድ በጣም ስለሚደላን ስለተመቸን ወይም ኮንፎርት ስላለ ሳይሆን ግን the other side ደግሞ እግዚአብሔር ነገም ይፈልጉ ሰዎች አሉ። ጌታ ምን አለ? ወደ ሌሎችም ከተሞች ሊሄድ ይገባል አለ አለም እዚህ ቁጭ ባል ሲሉት ወደ ሌላም ስፍራ መሄድ ይገባኛል አለ። እና I had a very very unique experience በዛ ቦታ ላይ አይቼ ገምቼ ማላቀውን ብዙ grateful ሆኜ ማላቀባቸውን ነገሮች ጌታን ለማመስገን እንደገና በብዙ compassion እና ርህራሄ ተሞልቼ መጥቻለሁ። ጌታ ይባረክ። እግዚአብሔር መልካም ነው። አሜን። ጌታ ይባረክ። So ዛሬ no okay thank you እግዚአብሔርን ማገልገል ታላቅ እድል ነው በሚል ርስ ነው። አሜን። It's a great thing to serve the Lord. እግዚአብሔርን ማገልገል ታላቅ እድል ነው። ሃሌሉያ። እግዚአብሔርን ማገልገል ምንድነው? ታላቅ እድል ነው። እግዚአብሔር ደግሞ he will expand us. አሜን። እግዚአብሔር ያሰፋናል። ዳርቻችንን ያሰፋል። Praise God. በዚህ ምድር ላይ ጌታ ያደረገልን ነገር ያባዛዋል። አሜን። ዲፕሊኬት ያደርጋል። እግዚአብሔር ከሆነ ያደርገው ይደግመዋል። ደግሞ እግዚአብሔር እንደሆነ እርግጠኛ ነኝ እኔ። ፕሬዝ ጋድ። አሜን። ስለዚህ ምን ያደርጋል? ይደግመዋል። ያቺ የማኑሄ ሚስት ምን አለች? ባኑሄ ነው ባል ነው ማን ነው ያለው? ባልየው ነው ያለው። እግዚአብሔር ከሆነ ተመልሶ ይምጣል አይደል? ያለሽ እግዚአብሔር አለ። ይሄ ሰምተሻ ምናምን ትዩ አየው ራእይ ተገለጠልኝ ተባረኩም ትዩነት እግዚአብሔር ኮስ ተመልሶ ይምጣል። እግዚአብሔር ስለሆነ ተመልሶ መጣ። አሜን። ምታት አይደለም ቀሸት አይደለም። ላለፉት few 20 something years ያየነው ነገር እየቃጀን አይደለም። እግዚአብሔር የሰራው ሶ ይደግመዋል። አሜን። አሜን አትሉም እንዴ? እግዚአብሔር ተአምራታችን ይደግመዋል። በአፋችን ላይ እጃችን የሚያስጭኑ ነገሮች እንደገና ይደግማል እግዚአብሔር። Praise God. He will do it again. He will do it again. Praise God. He will do it again. መንፈስ ቅዱስ ያየ ነገር የነው ከዚህ ከተማ ከመውጣት በፊት he will do it again. Praise God. በጣም የምወደው እንደ መልህቅ የሆነ ቃል አለኝ። ይሄን አገልግሎት ልጀምር ስል ጌታ 2012 መጨረሻ ላይ ተናገረኝ። ምንድነው የምናረገው? What's going on ስለው ጌታን አንድ ቃል ነው ሰጠኝ። I think አንያ ሳሙኤል 17 ላይ ነው 10 I don't know ቦታውን ግን I will come back አንያ ሳሙኤል ውስጥ ነው። ዳዊት ከሳኦል ሸሽቶ በሄደ ጊዜ ወደ አቢሜሌክ ቤት ገባ አይደለም ወደ ካህኑ ቤት። እዛ ቤት ገብቶ ታሪኩ አጭር ነው። ሚበላውን በልቶ ምናምን ሊወጣ ሲል ሰይፍ አለ ወይ አንተ ቤት አለው። ሰይፍ አለ ወይ ብሎ ጠየቀው። አቢሜሌክ ያለው ነገር እንደዚህ ነው፣ ሌላ ሰይፍ የለኝም አለ። ግን አንተ ራስ ጎልያድን የገደልክበት ሰይፍ ከኤፉዱ ጀርባ ተቀምጧል አለው። ይደግመዋል ይያለው እኮ ነው። Praise God. አንተ እየሸሸ ሊሆን ይችላል አለ። Maybe you are miserable. ምናልባት ከተከበርክበት እልፍ ገደለ ከተባልክበት ቦታ ዛሬ እንደ ሌባና እንደ ነፍሰ ገዳ እየተባረርክ ነው አለ። ግን አንድ ነገር ልንገረው አንተ ራስህ አለው። አንተ ራስህ ጎልያድን የገደልክበት ራሱን የቆረጥክበት ሰይፍ አለው ያውል ከኤፉዱ ጀርባ ተቀምጦልሃል አለው። Praise God. ዳዊትም ይላል እንደሱ ያለ የለምና ስጠኝ አለው ይላል። እግዚአብሔር ይወላችሁ ከጃችሁ ወጣ የምትሉት ሰይፍ ካለ ይመልሰዋል። አሜን። He will do it again. እግዚአብሔር ይያለ ያለው ነገሬ ነው። ድልህ ያንድ ሰሞን አይደለም። በረከትሽ ያንድ ሰሞን አይደለም። እግዚአብሔር የሰጠ ከፍታ ያንድ ወቅት አይደለም። እግዚአብሔር He will do it again. ለአንድ ሰው ጌታ እንደ ያለው እደግመዋለሁ ይያለ ነው። አሜን። የሰውን አፍ ጨው የሰውን አፍ የዘጋውን ከተማይቷ ተገልብጣ የመጣችበትን ቪክቶሪ አለ እግዚአብሔር እደግመዋለሁ። ያ ሰይፍ እንደገና ይሄው በእጅ ተመልሶ ገብቷል። ከጎናችሁ ያለው ሰው ሰይፉ ተመልሶ በእጅ ገብቶልሃል በሉት። ፕሬዝ ጋድ። አሜን። ሃሌሉያ ሃሌሉያ። አሜን። ዴቪል ኢዝ ኤላየ ሰይጣን ውሸታም ነው። ምክንያቱም አቢሜሌክ መጀመሪያ ዳዊትን ያለው ሌላ ቀን ሰብካቸዋለሁ ግን እንደው ስሙት ብዬ ነው አላችሁ ብሎ ነው እናንተ ነገር። ፕሬዝ ጋድ። ምን ነው ብቻህን አለው ይላል። አለም ሲያየው ምን ነው ብቻህን አለው ይላል። ቢኮዝ ዳዊት የሰራዊት አለቃ ነው። ሂ ኢዝ አ ግሬት ጀነራል ኢታማጆር ሹም ነው። የምድሪቷ
ማርሻል ምንድን ነበር ስሙ? ፊልድ ማርሻል ነው የዛች ምድር። ሂ ካንኖት ዎክ አሎን። ብቻውን ሊሄድ የሚራመድ ሰው አይደለም ዳዊት። ስለዚህ ካህኑ ሳይው በጣም ሾክ አደረገ። ምን ነው ብቻ መጣለው? ይሲ ዴር አር ታይም ኢን ላይፍ በህይወታችሁ በሲዝናችሁ የሆነ ነገር ስፍራውን ለቆ ብቻችሁን የቀራችሁ ይመስላችሁ ጊዜ አለ። ሰዎችም ዴ ኖቲስ ዳት ዩ አር አሎን። ግን አንድ ሚስጥር አለ። ጎልያድን የገደልክበት ሰይፍና ከጎልያድ ጋር የተዋጋለ እግዚአብሔር ሁልጊዜ ካንተ ጋር ነው። ኤንድ ሂ ዊል ዱ ኢት አገን። እስቲ ይደግመዋል በሉ እስቲ። ፕሬይዝ ጋድ። ጌታ የሚለኝ ነገር ይሄ ነው፣ ተአምራት ይደገማል። ቪክትሪ፣ በረከት፣ ብሬክ ስሩ፣ ነገሮችን አልፎ መሄድ፣ ኤክስፓንድ ማድረግ፣ መባዛት፣ መደነቅ በጌታ በኢየሱስ ክርስቶስ ስም ይደገማል። አሜን። እግዚአብሔር የአንድ ጊዜ አምላክ አይደለም፣ የአንድ ወቅት አምላክ አይደለም። እስቲ ክብር ስጡ ለጌታ በደንብ። ሃሌሉያ። ብዙ ኔሽን ገና እየጠበቀን ነው። ሜኒ ፒፕል ፕሬይዝ ጋድ። እግዚአብሔር አምላክ የተባረከ ይሁን። ሶ መልእክቴ አይደለም ኢትስ ጀስት አ ቦነስ። ፕሬይዝ ጋድ። እግዚአብሔርን ማገልገል ታላቅ እድል ነው። ኢትስ አ ግሬት ቲንግ ቱ ሰርቭ ሂም። ዮሐንስ 14 12 ላይ እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ ይሠራል፣ እንዲያውም እኔ ወደ አብ ስለምሄድ ከዚህም የሚበልጥ ያደርጋል አለ። ጌታ ነው የሚለው፣ እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ ይሠራል፣ እንዲያውም እኔ ወደ አብ ስለምሄድ ከነዚህም የሚበልጥ ያደርጋል። ፕሬይዝ ጋድ። ሶ በጌታ ማመን ጌታ የሚሰራውን መስራት ነው። ጌታ የሚሰራውን እንሰራለን። አሜን። ጌታ የሰራውን እንሰራለን። በጌታ ማመን ማለት ጌታ የሰራውን መስራት ነው ማለት ነው። ለዚህ ነው ጌታ ኢየሱስ ሲናገር እኔ በእኔ የሚያምን እኔ የማደርገውን ስራ ይሰራል። ፕሬይዝ ጋድ። ጌታ ምን አድርጓል? የመንግስቱን ወንጌል ሰብኳል፣ ፈውሷል፣ አይደለም እንዴ? ነጻ አውጥቷል። ፕሬይዝ ጋድ። ተአምራትን አድርጓል፣ የተጨቆኑትን ነጻ አውጥቷል፣ የታሰሩትን ፈቷል። እና ሲስ ቢዚ ቢልዲንግ ሂዝ ቸርች። ጌታ እንደዚህ አለ፣ በእኔ የሚያምን አለ እኔ የምሰራውን ስራ ይሰራል፣ እንዲያውም እኔ ወደ አብ ስለምሄድ አለ ከዚህ የሚበልጥ ያደርጋል። እኔ ከሄድኩ በኋላ ከዚህ የሚበልጥ ነገር የሚያደርገው ሰውዬ አለ በእኔ የሚያምነው ሰውዬ ነው አለ፣ ወይም ሴትዮዋ ናት አለ። ፕሬይዝ ጋድ። ስለዚህ ለእግዚአብሔር እግዚአብሔርን ማገልገል ታላቅ እድል ነው። ሰይጣን ውሸታም ነው። እግዚአብሔርን ስላገለገልሽ እግዚአብሔርን ስላገለገልክ ይሄ ቀርቶብሃል የሚለው ሰይጣኑ ውሸቱን ነው። ትረስት ሚ ቢሊቭ ሚ። በየጊዜው ልሰሙት የምችሉት ድምፅ በሕይወታችሁ ላይ እግዚአብሔርን ማገልገል ከንቱ እንደሆነ ነው። ለእግዚአብሔር ጊዜያችሁን፣ እድሜያችሁን፣ ገንዘባችሁን፣ ሕይወታችሁን፣ ያላችሁን ነገር ለእግዚአብሔር ስትሰጡ ጌታን ማገልገል ስል ስለ ፉል ታይም ሚኒስትሪ ያለም የማወራው በየትኛውም ሌቭል በጊዜያችሁ፣ በገንዘባችሁ፣ በተለያየ ጥቃቅን ነገርና በየትኛውም ነገር ጌታን ስታገለግል ሁልጊዜ there is a voice ጌታን ስታገለግል ሁልጊዜ ድምፅ አለ። ምን የሚል አባክናሃል የሚል ምን ጊዜህን፣ እድሜህን፣ ገንዘብህን፣ ህይወትህን አባክናሃል። ያ ሽቶ በተሰበረ ጊዜ ይላል ምንድን ነው ያሉት? ባከነ ነው ያሉት። አለም እንዴ እግዚአብሔር ጌታን ስታገለግለው በዛ ሽቶ ባከነ ነው ያሉት። we are not wasting our time hallelujah እግዚአብሔርን በማገልገል ጊዜያችን እያጠፋን አይደለም፣ እያባከን አይደለም፣ እድሜያችን እየባከን አይደለም፣ ገንዘባችን እየባከን አይደለም። ፕሬይዝ ጋድ አሜን። ኔቨር ዩ ኔቨር ሪግሬት እግዚአብሔርን በማገልገል። ዴቪል ኢዝ ኤ ላየር። ሰዎች እግዚአብሔርን ከማገልገል ይልቅ ለትልልቅ ስራ በትልልቅ ድርጅት በትልልቅ የኢንቨስትመንት ወይም የንግድ ዓለሙ ሲሆኑ ሞር ክብር ይሰማቸዋል። ዴይ ኦነር ያንን ነገር። ኋላ እመጣበታለሁ። ጥሩ ነው፣ ምንም አይደለም። እግዚአብሔርን ለማገልገል የመጀመሪያው ነገር ህይወታችን መምጣት ያለበት ነገር እግዚአብሔርን የሚያስብ ልብ ያስፈልገናል። ቢ ኮንሽስ ኦፍ ጋድ ወይም ደግሞ ቢ ጋድ ኮንሽስ። እግዚአብሔር ተኮር ህይወት ያስፈልገናል። እግዚአብሔር ተኮር አስተሳሰብ ያስፈልገናል። ይሲ እግዚአብሔር አለ። ፕሬይዝ ጋድ። እግዚአብሔር ይሰማል። እግዚአብሔር ከኔ ጋር ነው። እግዚአብሔር ይረዳኛል። እግዚአብሔር ያግዘኛል።
እግዚአብሔር አምላክ he exists praise god እግዚአብሔርን የሚያስብ ልብ ያስፈልጋል ዳዊት ሲናገር ምን አለ እግዚአብሔርን አሰብኩት አለ ደስም አለኛል መዝሙር 773 ላይ እግዚአብሔርን አሰብኩት ደስም አለኝ praise god ማርቆስ 12 ላይ ጌታ ኢየሱስ እንደዚህ አለ ከሁሉ የሚበልጠው ይህ ነው እስራኤል ሆይ ስማ ጌታ አምላክን አንድ ጌታ ነው አንተም ጌታ አምላክን በፍጹም ልብ በፍጹም ነፍስ በፍጹም ሐሳብ በፍጹም ኃይልም በለው ውደድ ምን ማለት ነው የምትወደው ነገር ኮንሺየስ ሆናለ you will be conscious የማትወደው ነገር በኮንሺየስ ውስጥ አይቀመጥም እግዚአብሔር ተኮር የምትሆነው እግዚአብሔርን ስትወድ ነው አለ because እግዚአብሔርን የምናገለግለው እግዚአብሔር ተኮር ሲሆን ነው ልባችን ገንዘብ ተኮር ከሆነ ዝናና ክብር ከሆነ ፍላጎታችን እግዚአብሔርን ማገልገል አንችልም እግዚአብሔርን ማገልገል ግን ታላቅ እድል ነው ታላቅ እስቲ ከኔ ጋር ተናገሩ እግዚአብሔርን ማገልገል ወልስቲ ታላቅ እድል ነው ለሁሉ ሰው የተሰጠ አይደለም it's a great privilege it's so great ሰዎች ዓለምን ያገለግላሉ ስጋን ያገለግላሉ መንግስታትን ያገለግላሉ አጋንንትን ያገለግላሉ በብዙ አይነት ህይወት ውስጥ ተጠምደው ነው ያሉት ብዙ አይነት ስራቱ ሰዎች ይኖራሉ እኛ ግን we have a privilege hallelujah amen amen ዮናስ እንደዚህ አለ አንተ ምንድነህ ስራህስ ምንድነው ኬት ነው የመጣው ሲሉት እኔ አለ ሰማይና ምድር የሰራን እግዚአብሔር አገለግለዋለሁ አይ ሰርቭ ሂም እየሸሸም የሚያምነው ይሄንን ነው ሳይታዘዝም የሚያምነው ይሄንን ነው ከእግዚአብሔር ጋር ጠብ ላይ ሆኖም ሰውየው ሐሳቡን አልቀየረም ለጊዜው አልተስማማንም እንጂ አለ ቋሚ ስራዬ እሱ ማገልገል ነው አለ ፕሬዝ ጋድ እንደዚህ ነው ያለው እሱ ነው ማገለግለዋል አይ ሰርቭ ሂም አመልከዋለሁ የሚለውላችሁ አይ ሰርቭ ሂም ነው ለጊዜው አይ ሰርቭ ሂም የሰማይና የምድርን አምላክ ገይ ሆኖን እግዚአብሔርን ነው ማገለግለዋል ፕሬዝ ጋድ in the name of jesus i'm proud ማለት አለባችሁ የእግዚአብሔር አገልጋይ ስለሆንኩ ደስ ይለኛል እኮራለሁ in the name of jesus i don't know but have time ustalf yihonal challenge noro yihonal but i'm so proud to serve him it's a great thing it's a great thing እግዚአብሔር conscious ነው ይገባል ነገራችን ሁሉ እግዚአብሔርን ያማከለ ሊሆን ይገባል ህይወታችን እንቅስቃሴያችን decisionአችን የምናረገው ነገር እግዚአብሔር ተኮር መሆን አለበት ብዙ ጊዜ ሰዎች እግዚአብሔር ተኮር አይደሉም ራሳቸው ራስ ተኮር ሁኔታ ተኮር ገንዘብ ተኮር ክብር ተኮርና የሚያተኩሩበት ነገር በጣም ብዙ አለ ያ not god conscious የድሮ ሰው ይሻላል እግዚአብሔር አለ ሚል የድሮ ሰው ጌታን ተጠግቶ ማቅ እንኳን እግዚአብሔር አለ ይላል this day ሰዎች ኮንሺየንሳቸው ሌላ ነው ሐሳባቸው ሌላ ነው አያችሁ እግዚአብሔርን ለማገልገል ዘላለማዊ አስተሳሰብ በውስጣችን ሊመጣ ያስፈልጋል ይሄን አትርሱ ምንት አስተሳሰብ ዘላለማዊ ኢተርኒቲ ኮንሺየንስነስ ዘላለማዊ እግዚአብሔርን ማገልገል ዘላለማዊ ኮንሺየንስነስ ይፈልጋል ፕሬዝ ጋድ ሃሌሉያ አሜን የምሰራው ስራ ዘላለማዊ አስተሳሰብ ውስጥ ካልገባ በስተቀር እግዚአብሔር ማገልገል አይችልም ዘላለማዊ ሰዎች ለአምስት አመት ለአስር አመት ለ15 አመት ለ20 አመት ለ30 አመት ብቻ ሜንቴን ለሚያደርጉት ነገር ደማቸውን ያፈሳል they cannot even maintain it for eternity ለኢተርኒቲ ብቻ አይደለም እኮ ለfew years ለጥቂት አመታት ዋጋ ለሚያገኙበት ነገር ዋጋ ይከፍላሉ እግዚአብሔርን ማገልገል የምንችለው ግን የዘላለም አስተሳሰብ praise god amen እኛ የሚቀጥል ህይወት ነው ያለን ህይወታችን ይቀጥላል አሜን ህይወታችን ይቀጥላል እንጂ አይቆምም ልክ ወደ ጌታ ስንሄድ ወይ ጌታ ሲመጣ ህይወታችን ይቀጥላል እንጂ እዚህ ጋር ያለው ነገራችን አቆሞ እዚህ ጋር የነበረን ህይወት ሁሉ ጠፍቶ አዲስ ህይወት አለ ምን ጀምረው it will continue ዘላለማዊ አስተሳሰብ በውስጣችን ካልመጣ በጣም አደገኛ ሰዎች ነው ምን ሆነው ምንድነው ክርስቲያኖችንና አገልጋዮችን በጣም ደንጀረስ ያደረጋቸው በጣም ሌላ ነገር ተኮር ያረጋችሁ ብትሉ ኢተርኒቲ ኮንሺየንስነስ ከውስጣችን ወጥቷል አንያ ሰሎንቄ 4:16 ጌታ ራሱ በታላቅ ትእዛዝ በመላእክት አለቃ ድምጽ በእግዚአብሔር የመለከት ድምጽ ከሰማይ ይወርዳል አሜን አትሉም እንዴ ጌታ ምን ያረጋል ይወርዳልና ምን ማለት ነው there is a time በታላቅ ትእዛዝ በመላእክት አለቃ ድምጽና በእግዚአብሔር የመለከት ድምጽ ሰማያት የሚሞሉበት ጊዜ አለ
One day, ተኝተን ይሁን ተቀምጠን ይሁን I don't know where wherever we are, የሰማያት ላይ ድምጽ ይሰማል። Hallelujah. መለከት ይነፋል። የመላእክት አለቆች ይመጣሉ። I don't know እነማን እንደሆኑ ስማቸውን ለጊዜው አናቀም ግን there are great angels. የጌታን ምጻት የሚያጅቡ Hallelujah. አሜን አሜን. መወለዱን ያበሰረው ገብርኤል አለ ይመጣዋል። ሌላ great angels አለ የመላእክት አለቆች ይመጣሉ ይላል. Senior angels. Wow. የጌታ መንፈስ እዚህ አለ. አሜን አሜን. Senior መላእክት ይመጣሉ አለ መለከታቸውን ይዘው ከምድር ጫፍ እስከ ጫፍ Hallelujah. From every corner. መስማት የማይፈልግ ሁሉ እንዲሰማ ሆኖ ደንቆሮቹ ሊሰማሉ ያለት in the name of Jesus. He will come back. ጌታ ይወርዳል. Eternity የገባንበት ዓለም የዘላለም ዓለም ነው. የጀመርነው ጉዞ የዘላለም ነው. የምናገለግለው ጌታ የዘላለም ነው. ስራችንን ጨርሰን ስናበቃ ሪታየር የምናረግበት የምንጣልበት መንግስት ውስጥ ዓለም ያ የዘላለም መንግስት ውስጥ ነው ያለነው. ጌታን ማገልገል ታላቅ ድል ነው. አረ ሃሌሉያ. እስቲ ከኔ ጋር ተናገሩ ጌታን ማገልገል ብሉስቲ ታላቅ ድል ነው. በክርስቶስ የሞቱትም አስቀድመው ይነሳሉ አለ. ያ የመለከት ድምጽ ሙታንን ይቀሰቅሳቸዋል. ሕያው ብቻ አይደለም የሚሰማው የሚኖር ሰው ብቻ አይደለም የሚሰማው. ይኸውላችሁ ያለት ደንቆሮ የለም እውር የለም. አሜን አሜን አሜን. ያይምሮ ዘገምተኛ የለም እብድ የለም ምንም የለም የሞተ እንኳን አለ አጽማቸው ያንን ድምጽ ይሰማል አለ. ጌታ ይመጣላ. ይሄ የመላእክት አለቆች የሚነፉት የሚያሰሙት የመለከት ድምጽ አለ የማይቀሰቅሰው የለም. አይ ጌታ ማገልገል ታላቅ ክብር ነው. አረ ሃሌሉያ. አሜን አሜን. ዘላለማዊ የሆነ ነገር ውስጥ ለወታችን የገባው ዘላለማዊ ነው. ለዚህ ነው አሁን የምናልፍበትን ህይወትና መንገድ መታገስ የምንችለው እኮ ዘላለማዊ ስለሆነ እኮ ነው. አሜን. አንድ ሰው ጠርታችሁ ከአምስት አመት በኋላ አሜሪካ ትሄዳለ ብትሉት ከዛሬ ጀምሮ ሰላም ያገኛል. ከዛሬ ጀምሮ ይሄው ምንም እጄን ሳልጨነበት ዘይት ሳልቀባው የዛሬ አምስት አመት ቪዛ ለጥፌለት ቪዛው ግን መግባት የሚቻለው ከዛ ከአምስት አመት በኋላ ነው የሚል ብሰጣው ይሄ ሰው ህይወቱ በጣም በሰላም ይቀጥላል. በቃ ለምን ተስፋ አለው ሲርበው ደስ ይላል. ሄጄ ማክዶናልድ ድራሻን ነው ማጠፋው ይላል. እንጂ ለምን እያየ ነው የኛ ህይወት እኮ ከዚህ ያለፈ እኮ ነው. በጌታ እኮ የተካፈለ ህይወት እኮ ከዚህ ያለፈ እኮ ነው. አረ አሜን በልባከ. የተሻለ ሀገር ሄደ እኮ ምን እንደሚገጥም እኮ አታውቅም እኮ. የተሻለ ሀገር ሄደ እኮ ህይወት እኮ አይቀየርም እኮ. ያደጋገስ ሄደ እኮ አታድግም. ሀብታማ ሀገር ሄድኩ ሀብታማ አትሆንም. እንደዛ እኮ አይደለም እኮ. አልሰማችሁኝም እኮ. እዚህ ሀገር ያለ እንሽላሊት እኮ አሜሪካ ሲሄድ ዘንዶ አዙ አይሆንም እኮ. እንሽላሊት እኮ ነው ዛም ሲሄድ. It will never change. I'm telling you. ዶሮ ብትወስዱት እዛ በግ አይሆንም ዶሮ ነው የሚሆነው. ከአምስት አመት በኋላ የአሜሪካዊ ዶሮ ይሆናል. ይኸው ነው. I'm telling you. ነገር ግን የተቀበለው የዘላለም ተስፋ እንደዚህ አይደለም. አረ ሃሌሉያ. እግዚአብሔር የዘላለም አምላክ ነው. ማስተዋሉ የማይመረመር አምላክ ነው. የገባንበት ኪዳን የዘላለም ኪዳን ነው. እግዚአብሔርን ስናገለግል ይወላችሁ በፍርሃት አይደለም. we know that we are secured for eternity. ለዘላለም secured እንደሆን አውቀናል ጨርሰናል. አያችሁ የዘላለም አሳሳሰው ውስጣችሁ ሲገባ ጌታን ማገልገል እድል እንደሆነ ይገባችኋል. መስራ ቤቱ የማይዘጋ አቀል አለቃው የማይቀየር ከሥራ ማትባረርበት ደከማ አቅቷል ተብለ የማትወጣበት ፐርፎርም ማረግ አቃተህ አንተ ካንተ ተሻለ ሌላ አገልጋይ መጥቷል ተብለ የማትሻርበት እየተንፈራፈርክም ዝም ብለህ ምታገለግልበት ፍርፍር ይያልክ ምንም ያለ ምንም ጥያቄ. because የእግዚአብሔር መንግስት የዘላለም መንግስት. it's a great privilege. ጌታን በማገልገል ለጌታ ውለታ ይዋልን አይደለም. it's a great privilege. ይመጣል ሙታን ምን ያረጉታል ይሰሙታል. ሃሌሉያ. ከዚያም በኋላ እኛ የቀረነው በህይወት የምንኖረው ጌታን በአየር ላይ ለመቀበል ከሱ ጋር በደመና አለ እንነጠቃለን. ሃሌሉያ. እንነጠቃለን በደመና እንነሳለን. ይሄ እውነት ነው እውነት ነው.
ሃሌሉያ። በደመና እንነጠቃለን፣ በደመና እንነጠቃለን። ጌታ ሲመጣ አለ something miraculous will happen in the mighty name of Jesus. ከምንም አይነት ሁኔታ ውጭ ሆነው ጌታ ይመጣል አለ። He will come. እዚህ የሰበሰብከውንም ሆነ ያስጨነቀህን ነገር ወደ ታች ልታይ ትነጠቃለህ። It will ከዛ በኋላ የሰራኸው የገነባኸው ያደረከው የኖረ ያስለቀሰ ያስጨነቀ ነገር ሁሉ it will be meaningless. 18 ፎቅ አለኝ ብትል ትነጠቃለህ። 18ቱን እያየ እድሜን በሙሉ ለነዚህ ኖርኩ ትላለህ። It's a great thing to serve the Lord. በደመና ነው የምንነጠቀው። ከሁኔታ በላይ ከፍ ለማየት ይጀምራል። ተውላችሁ ይሄ መንፈሳዊ ነገር አለ። It's a physically happen የሚያደርግ ነገር ነው የምነግራችሁ። Physically ራስን ያወክ አንተ የተነጠቅ እንደሆነ የገባ praise God. አሜን። ይሄ ሟች የሆነው ስጋ እንደተቀየረ ያወክ praise God. ከየት እንደምትነሳ ያየ in the name of Jesus. ጌታን አገልግለው ከሆነ you will never regret. ያንንም ተውኩ ወደታች ነው መታየው። የተውከውን ሁሉ ወደታች ታያለ ነው ያልካለው። ወደታች ታያዋል። የቀረብህን ሁሉ ወደታች፣ ያመለጠሽን ሁሉ ወደታች እያየ ነው መተደው። It's a great thing to serve him. Hallelujah. ይሄ ንጉስ ይሄ king ሲመጣ የሚጠራው የራሱ የሆኑትን ነው። አሜን። He will collect them from everywhere. ከያሉበት፣ ከተደበቁበት፣ ከሞቱበት፣ ከጠፉበት፣ ከስንት ሺህ አመት በፊት ከሞቱበት የተቀሰቀሱ ይመጣሉ። የገባንበት kingdom የዘላለም ነው። ለዚህ ነው እግዚአብሔርን ማገልገል ታላቅ እድል የሆነው። ታላቅ እድል። አንዳንድ ማልነግራችሁ ነገር አለ። በነግራችሁ ደስ ይለኛል፣ ግን አልነግራችሁ። It's a great thing ጌታን ማገልገል። የእውነት ነው የምነግራችሁ። በህይወታችሁ ላይ በሌላ ሰው አድርጌ ልንገራችሁ፣ ጌታ ይባረክ። አሜን። ስሙን ልቀይረው። ኦኬ፣ ታሪኩን ልቀይረው እንዳለ ሙሉ ለሙሉ። የእግዚአብሔር ሰው ዮንጊቾ ሲናገሩ እንደዚህ አሉ። አንድ ቀን እየጸለይኩ አሉ ከጌታ ጋር ፌሎሺፕ ያደረው የኮሪያ ፕሬዚደንት ሚስት መጣች ቢሮ አሉ። ሚስትየውቱን እሱን ብቻ መጣ ወይ ደወለ። ከዛ ሴክሬታሪ ፓስተቾ ጸሎት ላይ ናቸው፣ አሁን መግባት አይችሉም፣ ስልኮንም መመለስ አይችሉም፣ ይቅርታ ብላ መለሰች። ጸሎቴን ከጨረስኩ በኋላ ነገረችኛል፣ ፕሬዚደንቱ ደውሎልሃልና ጸሎት ላይ ነኝ ጸሎት ላይ ነው መልሰ ደውል ብየዋለሁ አለች። ከዛ በኋላ ደወልኩለት አሉ። በጣም አብሴት ሆኗል አሉ። He's very upset. ማንም ሰው ጋር ደውዬ ቢዚ ነኝ ተብዬ አላቅም። How dare you አለኛል። ማንም ሰው ጋር ትሩ ስቶሪ ዩቲዩብ ላይ ታገኛለች ይህን ታሪክ። ሚስተር ፕሬዚደንት አልኩት አሉ፣ የሰማይና የምድር ፈጣሪ ሆነው ከጌቶች ጌታ ከዘላለም አምላክ ከእግዚአብሔር ጋር ስብሰባ ላይ ያለው የሱን ስልክ ዘግቼ ያንተን እንዳነሳ ተጠብቃል አልኩት አሉ። how dare you አንተ ራስህ አልኩት አሉ። የሱን ስልክ ዘግቼ ያንተን ላንሳ ከሱ ጋር ወደ አቋርጬ ካንተ ጋር ላውራ አልኩት አሉ። የማገለግለው እግዚአብሔር ትልቅ ነው አልኩት። I serve a big God. እንደዛ ሰው ያከበረ ሰው የለም አሉ። በደበረበት ዘመን ሁሉ እግዚአብሔርን ማገልገል ታላቅ ድል ነው። አንዳንድ ጊዜ ጠላት የሚወዳችሁ ሰው በህይወታችሁ ላይ ኦፈር ይሰጣችኋል። ጌታን ይላል ነጥቀው ሊያነግሱት ፈለጉ ይላል። ስራ ማግኘታቸው ነው። የከተማይቷን የአገሪቷን ቶፕ ፖዚሽን የሰጡት አለም እንዴ። መንግስት ማለት እኮ ከንግስና በኋላ የለም። This is your point. ያለውን የመጨረሻውን ቢሮ ለጌታ ሰጡት። ተሰወረባቸው ይላል። እኔ በሆን ነግሼ ነገር አበላሽቼ ነበር። አያይዘዋለሁ ላለው ንግስናና አገልግሎት ተያይዞ መሄድ ይችላል አለም እንዴ ስናስበው።
ተሰወረባቸው። ቢኮዝ እኔ አለ የአባቴን ስራ ሰራለሁ፣ አባቴ ይሰራል፣ እኔም እሰራለሁ። አም ቢዚ አይ ዶንት ሃቭ ታይም አለ። ፕሬይዝ ጋድ። እግዚአብሔርን ማገልገል ታላቅ እድል ነው። ዩ ዊል ኔቨር ሪግሬት። ጌታን በምንም እያገለገልኩ አይደለም፣ በገንዘቤም፣ በነገሬም፣ በህይወቴም፣ በስራዬም አይ አም ኖት ዱዊንግ ነቲንግ የምትሉ ሰዎች ካላችሁ እዚህ ቤትና ኦንላይን ዩ አር ሚሲንግ አውት። በጣም ትልቅ ነገር እያመለጣችሁ ነው። ሪሜምበር ጌታን ማገልገል የሰማይ አስተሳሰብ ያስፈልገዋል። በዚያም መሰረት ለዘላለም ከጌታ ጋር እንሆናለን። ክርስቶስን ተስፋ ያደረግነዋል። አንያ ቆሮንቶስ 15:19 ይህን ቃል በጣም ነው የምወደው። ክርስቶስን ተስፋ ያደረግነው ለዚች ህይወት ብቻ ከሆነ አለ ከሰው ሁሉ ይልቅ የምናሳዝነን ይላል። አሜን። ሪሜምበር አንያ ቆሮንቶስ 15:19 መልህቅ ይሆንላችሁ። አንያ ቆሮንቶስ 15:19 አዲሱ መደበኛ ትርጉም፣ ክርስቶስን ተስፋ ያደረግነው ጌታን ያመንነው ጌታን የምንከተለው ጌታን የምናገለግለው ለዚች ህይወት ብቻ ከሆነ ሐዋርያው ይሄንን ህይወት ምን አለው? ይቺ ነው የሚላት። ሴት አርጓት ሳይሆን ትንሽ አርጓት ነው። ቬሪ ስሞል እያለ ነው። ለዚች ህይወት ከሆነ ጌታን የተከተልነው አለ በጣም ከሰው ሁሉ ይልቅ የምናሳዝነን አለ። ዊ ሚስድ ኢት። ለዚህ ብቻ ከሆነ ዋጋ የምትከፍሉት ይቅርባችሁ እያለ ነው። ለዚህ ብቻ ከሆነ የምትደክሙት ዶንት ዌስት ዩር ታይም ሂዱና እንደምትፈልጉ ሆናችሁ ኑሩ ማለቱ ነው። ህይወታችሁ ይሄ ብቻ ከሆነ ጌታን ያመናችሁት ለስራችሁ፣ ለቤታችሁ፣ ለትዳራችሁ፣ ለፋይናንሳችሁ ይሄ በዚህ ምድር ላይ ወሪ ለሚያደርጋችሁ ነገር ብቻ ከሆነ አለ ዩ አር ዌስቲንግ ዩር ታይም። ጌታን የተከተልነው ለዘላለም ነው፣ ለዘላለም ነው። የምናሳዝነን አለ። ሪሜምበር በዚህ ምድር ላይ ያለን ጊዜ አጭር መሆኑን መረዳት ታላቅ ጥበብ ነው። ኢትስ አ ግሬት ዊዝደም። ዘ ግሬተስት ዊዝደም በህይወታችሁ ላይ የምትካፈሉት በዚህ ምድር ላይ ያላችሁ ጊዜ አጭር መሆኑ ነው። አሁን እንደዚህ አይነት ነገር ሲናገር አንዳንድ ሰው የእምነት ቃል አይመስልም፣ ሟርት ይመስላል፣ እያስፈራራ ይመስላል። ቢኮዝ ሰውን ስትመርቁ ሺህ ዓመት ኑሩልኝ ነው የምትሉት። ፕራይስ ጋድ። ሺህ ዓመት አንደኛ አይኖርም፣ አንደኛ አይኖርም ይላችኋል። ሁለተኛ 85-90 አካባቢ ሲደርስ በጣም ህይወቱ ስለሚወዛገብ ሰውነቱ ስለሚዝልና ምንም ጥቅም ያለው ሰው ስለማይሆን የሚቀጥለው 900 ዓመት ይሰቃያል። ስለዚህ ሺህ ዓመት ኑሩልኝ ስትሉት 900 ዓመት 920 ዓመት መከራህን እይ ማለታችሁ ነው። ካኖት ቢ ኢፌክቲቭ ከ80 ዓመት በኋላ ከ85 ዓመት በኋላ። በዚህ ምድር ላይ ያለን ህይወት አጭር መሆኑን ማወቅ ኢትስ ዘ ግሬተስት ዊዝደም። ኢትስ ዘ ዊዝደም። ፊር አይደለም ዊዝደም ነው። በዚህ ምድር ላይ ለዘላለም እንደማይኖር የሚያስብ ሰው ፈሪ ሰው አይደለም፣ ጥበበኛ ሰው ነው። ለዘላለም መኖር የሚያስብ ሰው ነው ፈሪ። ፈሪ ለዘላለም ለመኖር መከራውን የሚያይ ጂም ሄዶ ሲሮጥ ለዘላለም ለመኖር የሚያደርገው ጥረት ዳት ጋ አንዳንድ ሰው ሲሮጥ ከህይወት ነው የሚሮጠው። ከላይፍ ኢዝ ራኒንግ አዌይ ፍሮም ላይፍ። ሲበላ መከራውን አይቶ የሆኑ ወጣት ልጆች አገኘው እና አንድ ጊዜ አባታችሁ የት ነው አልኳቸው። እነሱ ወጣቶች ናቸው። ጂም ነው አሉኝ። ከቀኑ አይ ዶንት ኖ ከምሳ ሰዓት በኋላ ነው አይ ዶንት ኖ ደግሞ ነው መሰለኝ ጂም። ጠዋት ገብቶ እየደገመ መሆን አለበት። የት ነው ስላቸው ጂም ገብቷል። በዚህ ሰዓት ስላቸው ሂስ ትራይንግ ቱ አውት ሊቭ አስ አሉኝ። እንደዚህ ነው ያሉት፣ በእንግሊዝኛ የነገሩኝ። ሂ ስትራይንግ ቱ አውት ምን ማለት ነው? ከእኛ በላይ መኖር ፈልጓል አሉ። እየሳኩ ነው የሄድኩት። ከእኛ በላይ እየሞከረ ያለው ሙከራ አሉ። እኛ አርጅተን ሞተን እሱ ለመቀጠል ይወስኗል አሉኝ። በልጆቻችሁ አፍ ያስገባችሁ ማለት ይህን ከቀኑ 6 ሰዓት ጂም ከሄድክ ኢትስ አ ፕሮብሌም። ጂም መጥፎ ነው እያልኩ አለ። ነገር ግን ዩ ሀቭ ቱ ቢ ኮንሽየስ። ይሄ ህይወታችን የዘላለም አይደለም። ይቺ ነው የሚላት መጽሐፍ ቅዱስ ሲነግራት እንደ ጤዛ ነው የሚለው። አለም እንዴ እንደ ጤዛ ብሎ እኮ ነው የሚናገሩ። ላይክ እንደ ጤዛ ይለዋል እኮ
I don't know ጤዛ ምን ያህል ሰስቴን እንደሚያረጋት እኔ አላቅም። You must remember, short to know, ጥበብ ነው። መዝሙሩ 90:12 እንደዚህ ይላል፣ ጥበብን የተሞላ ልብ ይኖረን ዘንድ አለ። Remember, መዝሙሩ 90:12 ጥበብን የተሞላ ልብ ይኖረን ዘንድ እድሜያችንን መቁጠር አስተምረን አለ። Wow! አዲሱ መደበኛ ትርጉም መዝሙር 90:12 ጥቅሱ እንደጋግሜ የምናገረው እንድታስታውሱ ነው። የኔ አባባል አይደለም። በጥበብ የተሞላ ልብ ይኖረን ዘንድ ምን አስተምረን እድሜያችንን መቁጠር teaches how to number our days ይላል። እንግሊዘኛው መጽሐፍ ቅዱስ ነው እድሜያችን የሚለው አሜን አማርኛው ነው እድሜያችን የሚለው እንግሊዘኛው teaches how to number our days ነው የሚለው ቀናችንን መቁጠር አስተምረን ነው የሚለው ኦ አንድ ቀን ተጨመረልኝ ይያልክ ኑር ነው የሚለው አንድ ቀን so teach me how to number my days ምን ማለት ነው ጥበበኛ እንደሆን so that I can serve you ቀኔን የምቆጥር ከሆንኩ ለጊዜያዊ ነገር ህይወቴን አሳልፍ ያልሰጥም ለሚጠፋ ነገር ህይወቴን አሳልፍ I don't have enough time ላልተጠራሁበት እግዚአብሔር ላሰጠኝ የህይወት ዓላማ እግዚአብሔር ላሰጠኝ የህይወት purpose ነገሬን ገንዘቤን ማንነቴን እድሜን አሳልፍ ያልሰጥም because I am numbering my days. This is the great wisdom. ሰዎች ሆስፒታል ሄደው ዳግኖስ ተደርገው 3 ወር ቀርቷል በዚህ ምድር ላይ ሲባሉ how do they live? 2 ወር ቀርቷል 6 ወር ቀርቷል do you know ስንት ሰዎች በየቀኑ ይሄ መልእክት ነው የሚነገራቸው በምድር ላይ? You know how many people? Recently የጸለየ ኩለት የነበረ ሰው ነበር few days የተሰጠው ሰው few months actually ሐኪሞቹ ባሉበት ቀን ነው ወደ ጌታ ሄደው ባሉበት ቀን few months ቀርቷል በቃ ወደ ቤት ይሂድ እንደዛ ከመባለህ በፊት አለ ዳዊት ልቤ ውስጥ ጥበብ እንዲኖር ቀኖቼን መቁጠር አስተምረኛል so that I can live wisely so that I can serve you በልቤ ውስጥ ያለው ባላንስ እንዲስተካከል teach me how to balance my life ያለን teach me how to balance my life trust me እግዚአብሔርን እንድናገለግል የሚያደርገን ቀናችንን መቁጠር ነው አሁን ይሄ በጣም ኔጌቲቭ ወርድ መሰላል ይሄ የእምነት አስተማሪ እንዴት እንደዚህ አይነት ነገር ይናገራል ህዝቡን አስደነገጠ ረጅምን የሚያጠግባለው ምናምን የሚለውን ቀየረው በቃ አልቀየርኩም ሁሉም አለ ረጅሙም ቢሆን መቆጠር አለበት have to count it እግዚአብሔርን በማገልገል ብዙ ጊዜ እንዳለው የሚያስብ ሰው ጌታን አያገለግልም ብዙ ጊዜ እንዳለው የሚያስብ ሰው ወዳጁንም አያገለግልም ብዙ ጊዜ እንዳለው የሚያስብ ሰው ሚስቱን አያገለግልም ባሏን አታገለግልም they don't you know አንዳንድ ልጆቼን ይሁን ነገር ላቸውና አርጊው ሊያረጉኝ ከመከሩ ነግራቸው do you know አባታችሁ ለዘላለም እንደማይኖር ታቃላችሁ ላላችሁ እላቸዋለሁ እንደዚህ ነው ምነግራቸው ወይ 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 እንዳትሉ you want one day ላቸዋለሁ you try to call me and I won't be around I'm telling you የልጆቻችን ይማሩት ያስፈራራል ግን wisdomን የሚማሩት በዛ ውስጥ ነው you want እናታችሁ ጋር ትደውላላችሁ she will never answer her phone it will give you a great wisdom few season ጥቂት ጊዜ እንደቀረው የሚያስብ ሰው እግዚአብሔርን ከልቡ ያገለግላል because የሚበልጠው የዘላለሙ ነው ሃሌሉያ የሚሻለው የዘላለሙ ነው የሚበልጥ የዘላለም እኛ አበሾች ይሄንን መስማት አንፈልግም አይ ኖ መስማት እንደማንፈልግ መስማት አበሻ መስማት የማይፈልገው ስለመሞት ነው አቃለው ከፍ ብዬ ልንገራችሁ መስማት የማይፈልገው ፈረንጅ ቢሆን ያጨበጭባል ለስብከት አበሻ ደግሞ ወደ ሌላኛው ፖይንት አይገባም ወይ ፓስተር ሌላ ነጥብ ይዞ አልመጣም ወይ ነው የሚለው they want ለዚህ ነው ብዙ ጊዜ ሰዎች ለዚህ ነው ብዙ ጊዜ ሀዘን በእኛ ባህል የሚከረው የሚበረታው
በጣም ግሪቭ የምናረገው ለምንድን ነው? ቢኮዝ ለዘላለም ለመኖር ጥረት የምናረግ ሰዎች ስለሆነ ነው። ለዘላለም ለዛ ነው ጉድጓድ ውስጥ አብሬ ካልገባው ምን ነው? We don't have that mentality. ጌታ ሲናገር እንደዚህ አለ፣ ማንም ሊሰራ የማይችልባት ቀን ትመጣለች አለ። ቀንሳል አለ፣ የአባቴን ፈቃድ መፈጸም አለ። እጄ የሚታሰርበት ጊዜ አለ አለ፣ ግሬ የሚታሰርበት ጊዜ አለ አለ፣ መሄድ ወደምፈልግበት የማሄድበት ጊዜ አለ፣ ሳምራዊቷ ጋር ልሂድ ብል የማልሄድበት፣ አላዛር ጋር ልሂድ ብል የማልሄድበት እያለ እኮ ነው ጌታ። እዛ የሞተው ሰው ጋር ልሂድ ብል የማልሄድበት፣ የትም ቦታ መሄድ የማልችልበት፣ እጆቼና እግሮቼ የሚታሰሩበት ቀን ይመጣል። ከዛ ቀን በፊት የአባቴን ፈቃድ መፈጸም አለብኝ አለ። ዛሬ አንድ ጥበብ እንካፈላለን። እግዚአብሔርን ማገልገል ታላቅ እድል ነው። ጉልበት አለህ? ጉልበትን ለጌታ ሰዋለት። ጊዜ አላችሁ? በጊዜያችሁ አገልግሉት። ገንዘብ አላችሁ? በገንዘባችሁ አገልግሉት። what do you have ለጌታ የሚሆን what do you have on your hand? በህይወታችሁ ውስጥ ምን አለ? ቤታችሁ ላይ ምን አለ? እጃችሁ ላይ ምን አለ? ምን አለ? ለጌታ ስራ መዋል የሚችል ነገር ምን አለ? ህይወታችሁ ውስጥ ምንድን ነው ያለው? ሰርቪም እግዚአብሔርን ለማገልገል ኮምፐልሴት መደረግ ማሰብ የለብንም። ይሄ ሲደረግልኝ ነው ጌታን የማገለግለው፣ ይሄ ሲሰጠኝ ነው ጌታን የማገለግለው፣ ይሄ ሲከፈለኝ ነው ጌታን የማገለግለው። ዳስ ዘ ሮንግ በጣም ዴንጀረስ የሆነ ሜንታሊቲ ነው። ዴንጀረስ ዋት ዱ ዩ ሃቭ እግዚአብሔርን የምታገለግሉበት ብሪንግ ኢት። እግዚአብሔር ደግሞ ይባርከዋል፣ ያበዛላችኋል። ይኸውላችሁ አውል ኮንቲኒው ኔክስት ዊኮች ውስጥ እነግራችኋል። ኢትስ ኤ ግሬት ብሌሲንግ እድል ብቻ አይደለም፣ ጌታን ማገልገል ታላቅ በረከትም ነው። ታላቅ ኢትስ ኤ ግሬት ብሌሲንግ። በሕይወታችሁ ላይ አይታችሁ ወደማታውቁት ከፍታ የምትወጡበት በረከት ነው። በዚህ ባላችሁ በምድር ሕይወት ላይ ሪግሬት የማታረጉበት ነው። ዋት ዱ ዩ ሃቭ ቱ ሰርቭ ዘ ሎርድ ለጌታ የሚቀርብ በቤታችሁ ምን አለ? ዋት ዱ ዩ ሃቭ ህይወታችሁ እንደዚህ ብላችሁ መጠየቅ አለባችሁ። ለጌታ ጌታን ለማገልገል የሚውል ነገር እኔ ጋር ምን አለ ብላችሁ መጠየቅ አለባችሁ። ዩ ሃቭ ሳምቲንግ ዊዝ ዩ። ይሄ ህይወት ከጌታ ጋር ካልኖርን ኢትስ ኤ ቬሪ ሾርት ላይፍ። አያችሁ፣ ሾርት የሚሆነው ከጌታ ጋር ካልኖርን ነው። ጌታን ካገለገልን ግን ሾርትም ሎንግም አይደለም፣ ቢኮዝ ይቀጥላላ። አሜን። ሾርትና ሎንግ የሚሆነው ከጌታ ጋር ጌታን ካላገለገለን ነው። ከጌታ ጋር ከሆነን ምንም የሚያልቅ ነገር የለም። ፕሬይዝ ጋድ። እንዲህ እያገለገልከው የኖርክለትን ጌታ ትንፋሽ ካንተ በተለየችበት ቅጽበት ታየዋለህ። ስለዚህ ህይወት ቀጠለ ማለት ነው። ረጅምም አጭርም አይሆንም። ከዛ ዩ ጀስት ኮንቲኒው ዩር ላይፍ። ፕሬይዝ ጋድ። አንተ የጌታ ባሪያ ትባላለህ፣ በጎና ደግ ታማኝ አገልጋይ ይልሃል ጌታ ሲያይ ቢኮዝ ከዚህ ህይወት ስንለይ በቅጽበት የምናየው ጌታ ነው። ሀሌሉያ። ለዚህ ነው መጽሐፍ ሲናገር በእኔ የሚያምን ሞትን አያይም ያለው። ሞትን አያይም። ሞት ፐርሰን ነው። ሞት ኢንሲደንት አይደለም፣ አጋጣሚ ወይም ኢቨንት አይደለም። ኢትስ አ ፐርሰን። ስለዚህ ጌታ ምን አለ? በእኔ የሚያምን ሰው አለ ሞትን አያየውም አለ። ምን ማለት ነው? ደ ሞመንት ነፍስህ ከአንተ ተለይታ ትንፋሽ ወጥቶ ስጋ ከስጋ ስትወጣ የምታየው ሞትን አለም ጌታ ነው። ካለቃ ጋር ፊት ለፊት ትገናኛለህ ማለት ነው። አንተ በጎ ታማኝ ባሪያ ይልሃል ጌታ። ፕሬይዝ ጋድ። አሜን የሚል ሰው አለው? አንተ በጎ ታማኝ፣ አንቺ በጎ ታማኝ። ፕሬይዝ ጋድ። አንድ ህይወትሽን ለጌታ የሰጠች ትባያለሽ። የዛሬ 20 ምናምን ዓመት ወደዚህ ሀገር ስመጣ የመጀመሪያው የአውሮፕላን ላይ ከፈረንጅ ጋር የነበረኝ ኮንቨርሴሽን እሱ ነው። የት ነው የምትሄደው ሲለኝ ባይብል ስኩል ልገባ። ለምን? አገልጋይ ልሆን። አንድ ህይወትን ለሰው ትሰጣለህ አለኝ። እንደዚህ ያለኝ አንድ ህይወትን ከዚህ ከደሃ ሀገር መጥተህ ደህና ነገር ተምረህ ሀገር እንደመለወጥ አለኝ። ፈረንጅ ነው። በፈረንጅም በነጭም ይሰራል ዲመኑ። ይህንን ደሃ ሀገር ውስጥ እየወጣህ አለኝ ፓስተር ምናምን ልሁን ቄስ ልሁን ትላለህ እንዲህ አለኝ። ዩ ሀቭ ቱ ጎ ቱ ፕሮፐር ኮሌጅ። የልቤን እንዳልነግረው እንግሊዝኛ አጠረኝ፣ ግን በአማርኛ ነግሬዋለሁ። ጌታ ይባረክ። ኢትስ ግሬት ፕሪቪሌጅ ጌታ ማገልገል። አንተ በጎ ታማኝ ባሪያ ጌታ ሲያገኝ፣ አሜን ሃሌሉያ፣ አሜን። ገንዘቡን ከንትኖች ጋር ጨርሶ አትባለም። ኢን ጂሰስ ማይቲ ኔም
አሜን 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 አለም እንደ ያለው ያ ታላቆንም እኮ ገንዘቡን ራጭ ሄዶ አለ የትም ቦታ አባክኖ ህይወቱን አባክኖ ነገሩን ሁሉ በቃ ጨርሶ ወደ አባቱ ቤት የገባቀዋል አለም እንደ መግባቱን እኮ ገብቷል ግን ታይትሉ እንደዚህ ነው የሚለው አንተ በጎ ታማኝ ባሪያ ለሚለው የገባው አባካይ ነው የሚለው አባክኖ አባቱ ገንዘብ ሰጥቶት ነበር አባክኗል እድሜ ሰጠው አባክኗል ጊዜ ሰጠው አባክኗል እድል ሰጥቶታል ብዙ ኦፖርቹኒቲ ሰጠው አባከነ ጤናውን ሁሉ ነገር አባክኖ ነገር ግን እግዚአብሔር ቸር ስለሆነ ማህሪ ስለሆነ የፍቅር አባት ስለሆነ የዘላለምን ህይወት ከማንም በምንም ኮንዲሽን የሚወስድ አምላክ ስለሆነ በማንም ላይ ያለውን ፍቅር መጠየር ስለማይችል እግዚአብሔር ሐሳቡን ስለማይለውጥ ልክ ወደ አባቱ ቤት ሲደርስ you are welcome ተባለ ግን ታይትሉ ይሄ ነው አባካኙ አባካኙ እድሜውን ገንዘቡን ህይወቱን ኑሮውን ሁሉ ያባከነዋል ቤት ውስጥ ለነበረው ልጅ ግን ታይትሉ እንደዛ አይደለም ሃሌሉያ አገለገልኩ አለው አባቱም እንደዚህ አለው አንተ ሁሉ ጊዜ ከኔ ጋር ነህ አለው ይላል ፕሬዝ ጋድ አለም ዲያሎ አንተ ሁሉ ጊዜ ከኔ ጋር ነህ አንተ ሁሉ ጊዜ ከኔ ጋር ነህ እንደዛ ከሆነ ያለው እንዴት ለሱ በረት አላለ ሲለው አንተ ሁሉ ከኔ ጋር ነህ you are serving me እያገለገልከኝ ነው ህይወትን ሰጠኛል ጊዜን ሰጠኛል ሉቃስ 8 አለ 15 ላይ ሁሉን ነገር አርጋል አንተ ሁሉ ከኔ ጋር ነህ ካለ በኋላ እንደዚህ አለው የኔ የሆነ ሁሉ ያንተ እኮ ነው አለው ያማ ጨርሶ መጥቷል እንዳትሸወዳለው ይሄ በግ ሲታረድ ቀለበት ሲሰጠው ነው እንዳይመስል ከዛ ሌላ ምንም የለውም አለ ዛሬ ያረጋት ቀለበትና ጫማ ናት እንጂ ሌላ ምንም ነገር የለውም እዚህ ቤት ያለው ሁሉ እኮ አለው ያንተ ነው አለው የኔ የሆነ ሁሉ ያንተ ነው እግዚአብሔርም አገልግል ዋጋ አለው ሃሌሉያ አሜን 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 ያ ትንሹ ልጅ ሄዶ ፍልል እያለ ፌስቡክ እና ቲክቶክ ላይ ሰልፍ እየተነሳ ሲለቅ ቤት ያለው ልጅ ይሄን አንጀቱ አሯል ሰው ህይወቱን ይቀጫል ደና አድርጎ ላይፉን ያያል እኛ እዚ ቤትን ጠርጋለን ይላል ነገር ግን ገንዘቡ አለቀ ይላል አለም እንዴ ከአሳማ ተቀላቀለ ይላል እግዚአብሔር ሳታገልግስ ቀን እዚ ነው መተው እጅ ላይ ያለው ነገር ያልቃል ምትበላውን ታጣለ በፊዚካሊ እኮ አይደለም ስፒሪቹዋሊ ሜንታሊ ነገር ሁሉ ቢኮዝ ከፐርፐዝ ውጭ ነው ያለው ከአላማ ውጭ ነው ያለው ይመኝ ነበር አሳማዎች ይበሉትን ይመኝ ነበር ያለ አሳማ ይበላው መመኘት ላይ ከደረስክ you are dangerous ጌታን ማገልገል ታላቅ እድል ነው I will serve him እስቲ አገለግለዋለሁ በሏ ሃሌሉያ አሜን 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 This is ራእይ 14:13 ራእይ 14:13 ከዚያም ይላል ከእንግዲህ ወዲህ ስሙ በጌታ ሆነው የሚሞቱ ብፁዓን ናቸው ብለ ጻፍ የሚል ድምጽ ከሰማይ ሰማው አሜን ምን የሚል ድምጽ በጌታ ሆነው የሚሞቱ ብፁዓን ናቸው ብለ ጻፍ የሚል ድምጽ ከሰማይ ሰማው መንፈስም አለ አዎ ስራቸው ስለሚከተላቸው ከድካማቸው ያርፋሉ ይላል ፕሬዝ ጋድ ምናቸው ይከተላቸዋል ስራቸው ለጌታ ብለው የሰሩት ነገር ሁሉ ተከትሏቸው ነው የሚሄደው ወደ ጌታ ስንሄድ ጌታን ስናገኝ ከጌታ ጋር ለመኖር ወደ ጌታ ስንሄድ የሚከተለን ለጌታ ብለን ያረግነው ነገር ብቻ ነው ልጆቻችሁ አይከተሏችሁም ሚስታችሁ ባላችሁ አትከተል እናት አባ ማንንም አይከተላችሁም ማንንም ነገራችሁና ህይወታችሁን የሰዋችሁለት ነገር ሁሉ አይከተላችሁም ወደ ጌታ ስንሄድ የሚከተለን ለጌታ የሰራነው ነገር ብቻ ነው አጅቦን ይሄዳል ለጌታ ይኖርነት ያደረግነው የሰራነው የከፈልነው ዋጋ every sacrifice will follow us hallelujah ስለዚህ ብፁዓን የሆኑት አለ እንደዚህ አይደለም ማለት ስራቸው እየተከተላቸው ነው ሁሉ ብለው ብቻቸውን አይመጡም ማለት አጅቦ ነው ይመጡት አለ hallelujah amen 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 in the name of jesus ዛሬ ሰዎች ሚስታቸውን ለማስደሰት አገውታቸውን ያቆማሉ ልጆቻቸውን ለማስደሰት አገውታቸውን ሳክሪፋይስ ያደርጋሉ ሚስት ባሏን ባልሚስቱን እናት አባቱን ጓደኛውን ምናምኑን ሁሉ ነገር የሰፈሩ ልጅ ደስ ለማሰኘት ጌታን ማገል ያቆማል ከእግዚአብሔር ስምና ሐሳብና ፈቃድ ይወጣል ይሁን ዋን ዴይ ኖባዲ ዊል ፎሎ ዩ ኖ ዋን ፕሬዝ ጋድ እግዚአብሔር የጠራችሁ የጠራን ወልደን አግብተን እንድንኖር አይደለም ዳስ ኖት አወር ኮሊንግ
Trust me, it's not our calling. እግረ መንገዳችን የሆነ ነገር እንጂ ጥሪያችን አይደለም። ጥሪያችንማ ቢሆን ኖሮ ቁጥርም ይሰጠን ነበር because ሰማይ ስንደርስ አንተ ሁለት ልጅ ብቻ የምትወልድበት ያምድ ነው ስድስት አለ ነበር እንዴ አልኩል ነበር ጌታ but it's not our calling ስድስት ውለድ 16 ውለድ ምንም አትውለድ አግባ አታግባ ሰማይ የሚያቀው ነገር የለም ብለ ነው መከራን የምታየው በጌታ ፊት ነው መነግራችሁ ምንም there is no value in heaven ልባች ወረደ አሜን ይውረድ there is nothing ማግባትና መውለድ መዋለድ ከመንፈሳዊ ከዘላለም እይታ አንጻር it's nothing it's a social yes social እንትን ነው ምን ይባለው ቃል ነበረው ይሄ social expectation ነው ማህበራዊ situation ነው ሰው ሆነ ትባላለህ ስታገባ ምን ሰው ትሆናለህ ግራ ተውኝ አውቃችሁ ነው ሌላ ነገር ልታናገሩኝ ነው I'm just telling you ያልኩትም ብያለሁ ምንድነው ያልከው ምን ሰው አለ ያልኩትም ብያለሁ praise God amen እግዚአብሔርን ማገልገል ብቻ ነው የሚከተለን እግዚአብሔርን ማገልገል ብቻ አንድ ፓስተር አንድ ጊዜ ያማክረኛል ከባለቤቱ ጋር ዲቮርስ እያደረጉ ነው አደረጉ እንጂ ከዛ ኢየሱስ ሲኒየር ቢሾፕ አለ ምን አለ እሱ አልኩት ምንድነው ያለ ስለዚህ ዲቮርስ ምን አለ አልኩት ለምን ምን እየፈታው አልኩት መጀመሪያ ወይ what was the big problem በፍጹም አገልጋይ ነው አትፈልግም አለ በፍጹም አንተ አገልጋይ ከሆንክ እኔ ካንተ ጋር አልኖርም አለችኝ ለቢሾፔ ሄጄ ነገርኩት አለ ቢሾፔ እንደዚህ አለኝ አለ ጥሪ የማግባት ሳይሆን የማገልገል ነው አለኝ ጌታ ይጠራ ለምንድን ነው praise god የኛ ሰው ቢሆን ምንድን ነው የሚለው አይ ሚስት አጠገብ ሳትሆን እንዴት ታገለግላለህ እንደው አገልግሎት ይቆይል አይደለም እንዴ አለኝ አለ ቢሾፔ አይኔን እያየ ጌታ ይጠራ እንድታገለግለው ነው እንጂ እንድታገባና ሚስት እንድታስደስት አይደለም That's not your calling. በህይወታችን ላይ ቦታና ቫልዩ ሰጥተን ምን ሞተላቸው ነገሮች ጥሪያችን አይደለም ጥሪያችን ጌታን ማገልገል ነው we are called to serve him ለጌታ እንድንኖር ተጠርተናል ጌታ እንድናገለግል ተጠርተናል በልባችን መክበድ ያለበት ነገር ያ ነው because ዘላለማዊ ስለሆነ አሜን አሜን ኢተርኒቲ ኮንሺየስነስ ያ ብቻ አይደለም ጌታን ማከልገል ዘላለማዊ ዋጋና ክፍያ አለው ይሄን ማሰብ አለብን አንያ ቆሮንቶስ 3:13 ስራው እንዴት እንደሆነ ይታያል ምክንያቱም ያ ቀን ወደ ብርሃን ያወጣዋል በእሳት ስለሚገለጥ እሳቱ የእያንዳንዱን ሰው ስራ ማንነት ይፈትናል ምንነት ስለዚህ ወደ ጌታ ስንደርስ አለ ስራው እንዴት እንደሆነ ይታያል ያ ቀን ወደ ብርሃን ያመጣዋል ጌታ ጋር ምን ቀርብበት ቀን አለ ወደ ብርሃን ያወጣዋል ከዛ በእሳት ስለሚገለጥ አለ እሳቱ የእያንዳንዱን ሰው ስራ ምንነት ይፈትናል ማንንም የገነባው ስራ ቢጸናለት ሽልማቱን ይቀበላል ዘላለማዊ ሽልማት አለ እስቲ ከኔ ጋር ተናገሩ እግዚአብሔርን ማገልገል በሉ እስቲ ለእግዚአብሔር መስራት በሉ ዘላለማዊ ሽልማት አለው praise god ለእግዚአብሔር መስራ ዘላለማዊ ሽልማት አለው ይሄ ብርሃን ሲገባችሁ ይሄ ብርሃን ሲገለጥላችሁ ምን ትሆናላችሁ የሰውን አፕሪሺየሽን ክሬቭ ማድረግ ታቆማላችሁ አልተሸለምኩም ቴንክ ዩ አልተባልኩም ዕውቅና አልተሰጠኝም እኔ በዚህ ቸርች ውስጥ በዚህ ቤተክርስቲያን ለማረገው ነገር ዋጋ የሰጠ ሰው የለም እኔ አመዳፋሽ ሆኛለሁ የባሰ ሲመጣ ደግሞ ተረት ይገባል ምንም ነገር የዘራሁት አልበቀለም ተመስገን አይሉም በቃኝ አይሉም እንደዚህ ምን ሰው ቃል ምንም እኮ የሚሉት ነገር የለም አምጣ ብቻ ነው እና ብቻ ነው ስጥ ብቻ ነው ተሰጥ ብቻ ነው አስጥተው ሊጨርሱኝ ነው ይላል
ቃል ያሰጡኝ ነው። ማንም ሰው ትንሽዬ ዋንጫ እንኳን ታይባረክ። ለምን የዘላለም ብድራቱን አያስብማ? የዘላለም ጌታ እኮ አለ የሚያይ። ትረስት ሚ ወደ ጌታ በምንሄድበት ቀን ታላላቅ ዋጋ የሚቀበሉት እኛ ምድር ላይ ማናቃቸው ሰዎች ናቸው። እውቅና ያልሰጠናቸው ሰዎች ናቸው። የታሉ ተብለው ያልተሸለሙ ሰዎች ናቸው። ያልተጨበጨበላቸው፣ ፖስተር ላይ ያልተለጠፉ፣ ምን እንዳደረጉ ምን እንደሰሩ የማይታወቁ አንድ ቀን በሰማይ ሰርፕራይዝ ያደርጓቸዋል። ትልቅ ሽልማት ወደ አንተ ሲመጣ አሜን ስትላይ ከኋላ ላለው ሰውዬ ነው ትባላለህ። እጅ እንደዚህ እንደዘረጋ አንተ ቆይ እስቲ ትባላለህ። ይሄማ ለእኔ ነው፣ እኔ እንደዚህ ፖስተር ላይ ተለጠፌማ ስትል ቆይ ትረስት ሚ በሰማይ ሽልማቱ ልዩ ነው። በሰማይ ሽልማት አለ። አሜን አሜን። አሳካችሁ ጨርሰሃል ይላችኋል። ሽልማትን ጨርሰሃል፣ ተጨብጭቦል ጨርሰሃል። አልተመሰገንኩም ብለህ ፓስተር ቢሮ ሄደ፣ ፓስተር አመስግኖ ጨርሷል። እረ እኔ ልጅ አይዞ ብሎ አንተ ጀግና ታላቅ ክቡር ክቡራትና ክቡራን ሌዲስ ኤንድ ጀንትልሜን ተብለህ ተከብረሃል። በሰማይ ሽልማት አለ። ጌታን ስታገለግል ሽልማት አለ በሰማይ። ዩል ቢ ሰርፕራይዝድ። ማይክ ይዘው የማያውቁ ሰዎች ትልልቁን ሽልማት ይወስዳሉ። አም ቴሊንግ ዩ በጌታ ፊት ነው የምነግራችሁ። እኔ ብዙ አልጓጓም ለሽልማት ለመሰላችሁ። አይ ኖ ዳት በጣም በጣም ዲዘርቭ የሚያደርጉ ሰዎች እንዳሉ። አም ቴሊንግ ዩ ኢን ማይ ላይፍ ኢን ማይ ሚኒስትሪ እኔ የራሴን ህይወት ሳየው ራሴን ሳየው እዚህ መቆሜን ማገልገሌን እግዚአብሔር የሰጠኝን ስራ ለመስራት እንድችል ያደረጉኝ ማንም የማያውቃቸው ምንም ብዬላቸው ምንም ሸልሚያቸው ማላቅ በጣም ብዙ ሰዎች አሉ። በጣም ብዙ እዚህ ሀገር በዓለም ዙሪያ ሜኒ ሜኒ ፒፕል። አንዳንድ ጊዜ ቁጭ ብዬ ሳስባቸው በሰማይ የእነሱ ሽልማት እንደይበልጥ ነው ማስበው። አምኖት ጀስት ከመሬት እንደንትን እንደ ምንድ ነው የሚባለው ይሄ እንደ ማሽሩም አይደለም በቀየ እዚህ ቁጭ ያልኩት። ዴር አር ፒፕል በእግዚአብሔር ጸጋ ያመኑ፣ እግዚአብሔር በራእይ ያመኑ፣ የእግዚአብሔር ሰው ነው ብለው ያመኑ ፍሮም ደ ቬሪ ቢጊኒንግ ፍሮም ደ ቬሪ ቢጊኒንግ። በህይወቴ ላይ ብዙ ኮንትሪቢዩት ያደረጉ ሰዎች አሉ ኢን ሚኒስትሪ ኤንድ ላይፍ። አንድ ጊዜ ራይናርድ ፖንኬ መጣና እንደዚህ አለ። ቢሾፕ ዳክስ ይነግረኝ ጉባኤ ላይ ነው የተናገረው። እንደዚህ አለ What is the secret of your success? ብዬ ጠየቁታለሁ ራይናርድ ቦንኬ። ራይናርድ ቦንኬ ወደ ጌታ ሲሄድ 75 ዓመቱ ነው። በ75 ዓመቱ ያገለገለው አንድ 50 ምናምን ዓመት ነው። 75 ሚሊዮን ሰዎች ወደ ጌታ መጥተዋል under his ministry። ቁጭ ብለን መድረክ ላይ አብረን አለ What is the secret of your success? ብዬስ ጠይቁ አለ። የሆነ ቀጭን ሰው እያሳየኝ አለ ይሽታት ጋር አለኛል። አዎ አልኩት አለ ኢዝ ዘ ዋን አለኛል። ስሙን ሰምተን አናቅም፣ ሰውየውን አይኑንም አይተን አናቅም። ይሄ ሰው በእኔ ሚኒስትሪ ውስጥ ያለውን ዋጋ ዩ ሃቭ ኖ አይዲያ። የማደርገውና የሚሆነው ነገር 85% የሰውዬ ስራ ነው አለኛል። በሰማይ የእሱ ዋጋ ይበልጣል አለኛል። እኛ ጨበጨብነው ለማን ነው? ለራይናርድ ቦንኬ። ስማቸው የታየው ማን ነው? እሳቸው ናቸው። እውነት ግሬት ማን ኦፍ ጋድ ናቸው፣ ምንም ጥርጥር የለውም። ግን ዴር ኢዝ ሰምዋን እግዚአብሔር የሰራ። አሜን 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 አሜን። ያ ሰው ደግሞ እናንተ ናችሁ። እጃችሁን አጣጥፋችሁ የምትቀመጡበት ነገር አለ? ኖ ዊ ሀቭ ቱ ሰርቭ ሂም፣ ዊ ሀቭ ቱ ሰርቭ ሂም። በሰማይ ሽልማት አለ። አንድ ቀን ስራችሁ ይከተላችኋል። ፓስተራችሁ አይከተላችሁም፣ የሰራችሁለት ጌታ ግን ይከተላችኋል። አሜን አሜን። ጓደኞቻችሁ አይከተላችሁም፣ የሰራችሁለት ጌታ ግን ሂ ዊል ፎሎ ዩ። የዘላለሙ አስተሳሰብ ይሄ ነው። የዘላለሙን ዋጋ ማሰብ ይሄ ነው። የዘላለሙን ሽልማት አስተሳሰብ ይከተላችኋል። ሽልማቱ ይቀበላል። ስራው የተቃጠለበት ግን ሽልማት ይቀርበታል። እሱ ግን ይድናል። ይሁን እንጂ የሚድነው በእሳት ውስጥ በጭንቅ እንደሚያልፍ ሆኖ ነው ይላል። ፕሬዝ ጋድ። ለዚህ ነው በህይወቴ ሁሉ የእግዚአብሔርን ስራ የሚሰሩ ሰዎች ሳይ አይ ዋንት ቱ ሄልፕ እግዚአብሔርን ስራ የሚሰራ ሰው ሳይ አይ ዋንት ቱ ሄልፕ
ማግዝበት ነገር ካለኝ I want to help. Praise God. Amen. ያኔ ፓስተር ሲሳይ መጥቶ ሲያገለግል እዚህ ጋር ቁጭ በኢየሱስ ያገለግለ ነው መንፈስ ቅዱስ you have to go and help him ያለኝ. Go and help him. Go. እንደዛ ተብዬ ነው የሄድኩት. Go and help him. I just went to help him. ዋጋለው በሰማይ. I told him and ካንተ አልኩት ምንም ነገር ኤልሻዳይን አስተናግዳለሁ እንዲያረጋለሁ ጾታ ሰጣለሁ ብለ አንድ ነገር እንዳታስብ. ጌታ ሂድና አርዳው ብሎኛል. That's why I'm coming. That's how I went. I believe ጌታ ደሞ ረድቶታል. የእግዚአብሔርን ሰዎች የእግዚአብሔርን ስራ help ስናረግ trust me በሰማይ ዋጋ አለ. በሰማይ ዋጋ እንደዚህ ሰው ብሎኛ ያቅም አለኝ. እንደዚህ ሰምቻ አላቅም ከልብ ነው ያለኝ. I'm telling you የወሰድኳቸው መጽሐፎች ነበሩ. I blessed them everything. This is a blessing. በእናንተ ሚኒስትሪ ላይ በእናንተ አልጎት ላይ በእናንተ እስቲ እንዝራው እስቲ እናገልግላችሁ እስቲ የሆነ ነገር ኮንትሪቢዩት እናድርግ. ያቱም እግዚአብሔርን ማገልገል የመከፈል የመክፈል የመቀበል ይታስና እኔ ገንዘብ ብፈልግ ኖሮ እነቱ ልንገራችሁ እኔ ምንም ከቸርችና ካጎስ ጋር የሚያዳርቀኝም ነገር የለም. I can be a very rich person. በንግድ በቢዝነስ በስራ ከብዙዎቻችሁ በፊት ንግድ ውስጥ ነበርኩ. very sharp ነጋዴ ምንም የሚያማግተኝ ነገር የለም. በካውንስሊንግ በእንትን በባዳር ጸሎት በቀን ጸሎት በቁም ጸሎት በመንበርከክ ጸሎት why should I waste my time? ወዲንኩም ነጋጅ why should I? I will never serve እግዚአብሔርን በፍጹም ለገንዘብ አላገለግለው. በፍጹም ገንዘብን ጥዬ ነው ጌታን ማገለግለው. and he will never let me down. I will never regret. ታላቅ ዋጋ አለው. I'm telling you እና እዚህ እግዚአብሔርን ካገለገላችሁ በኋላ የሆነ ህይወታችሁ ፕሮግረስ ያደረገ ሲመስላችሁ አንዳንድ ሰዎች ይጨነቃሉ. because they believe that you don't deserve. ሀያ አመት ካገለገላችሁ በኋላ ደና መኪና ስትነዱ ሳይው የሚደክማቸው ሰዎች አሉ. why 20 years ቢነግድ ሰው ደና መኪና ይደም እንዴ? እግዚአብሔርን ማገልገል ታላቅ ዋጋ አለው. የዘላለሙን ብቻ አይናችሁ ማየት ሲጀምር ከሰው ትገላገላላችሁ. you really don't care. you won't be offended. offended ማትሆኑም አትሰናከሉም አትሰበሩም. ለምን? የዘላለም ሽልማት አለ. የዘላለም ረስሚ እግዚአብሔርን ማገልገል ታላቅ እድል ነው. እግዚአብሔርን ማገልገል ምንድነው? ታላቅ እድል ነው. I want to hear ጌታን አንድ ቀን በጎና ታማኝ ባሪያ ሲለኝ መስማት ነው ፈልገው እንጂ ጎበዝ አገልጋይ ይባላል. praise god amen. ኢተና ሪዋርድ አለው. ማቴዎስ 19:27 ላይ ጌታ ቃል እንደዚህ አለ. ጴጥሮስም መልሶ እኛ ሁሉን ትተን ተከተልንህ ታዲያ ምን እናገኝ ይሆን አለው ይላል. አለም እንዴ ስንት ነገር ተውን? ሁሉን ነገር ነው የተውነው አለው. ታዲያ ምን እናገኝ ይሆን አለው? ኢየሱስም እንዲህ አላቸው እውነት እላችኋለሁ በሚመጣው አዲስ ዓለም የሰው ልጅ በክብሩ ዙፋን ላይ በሚቀመጥበት ጊዜ እናንተም የተከተላችሁኝ praise god 12 ዙፋን ላይ ትቀመጣላችሁ በ12 የእስራኤል ነገድ ላይ ትፈርዳላችሁ ስለ ስሜ ብሎ ቤቶቹን ወንድሞቹን እህቶቹን አባቱን እናቱን ልጆቹን ወይም እርሻውን የሚተው ሁሉ 100 እጥፍ ይቀበላል የዘላለምንም ህይወት ይወርሳል. ሃሌሉያ አሜን. ከጊዜያዊው አስተሳሰብ ወጥተን ወደ ዘላለማዊው አስተሳሰብ ስንገባ ጌታ እናገለግላለን. without any expectation without any man expectation praise god አሜን. ያለ ምንም expectation we'll serve him. እግዚአብሔር ደግሞ ላገለገሉት ዋጋ አለው. he will pay you back. አሜን. በልጆቻችሁ ይከፍላችኋል. በዘመናችሁ ይከፍላችኋል. እናንተ ባላሰባችሁ ጣቅጣጫ እግዚአብሔር ሰው ያስነሳላችኋል. trust me
ይሄን ቴስቲሞኒ ነግራችሁ ነው ፕሮግራሙን የሚጨርሰው። ፕሬዝ ጋድ። አያችሁ ለእግዚአብሔር ስራ ህይወታችሁን ስትሬስ ስታደርጉ እግዚአብሔር ሌላ ደጅ ይከፍታል። ሌላ ደጅ ይከፍታል። ፕሬዝ ጋድ። ሃሌሉያ። ሌላ ደጅ ይከፍታል። አም ቴሊንግ ዩ ያንን አወስ የምጸልይበት there was a situation በጌታ ፊት ያንን ከተማ ከመልቀቄ በፊት ነው the miracle came in. I'm telling you አምራቱ የተአምራቱ ብስራት መጣ። የተአምራቱ ብስራት የምስራች before I leave ከመሄዴ በፊት እግዚአብሔርን አገልግለ እግዚአብሔር አገልግለ ይውላክ ናፊ the testimony እግዚአብሔር አለው ይላል። ስታገለግለው አም ሄር ይላል። እየሰማው ነው እያየው ነው። I will help you. I will be with you. Amen. አገዛሃለሁ in the mighty name of Jesus. እግዚአብሔር ማገታ አላቀደል ነው። Praise God. ሃሌሉያ። እንነሳለን በጌታ ፊት። Thank you Holy Spirit. Thank you Father. Thank you Holy Spirit. እግዚአብሔር ሆይ አመሰግናለሁ በሉት። እንዳገለግል ስለጠራኸኝ ስለመረጥከኝ እድል ስለሰጠኸኝ አላ ዲያኖ ማሳብራ ላፊኒ ስላልናከኝ እኔን አልፈ የተሻለ ሰው ፍለጋ ስላልሄድክ እግዚአብሔር ሆይ አመሰግናለሁ በሉት። Thank you for choosing me. Thank you for choosing me. ይሄን መልእክት እንድሰማ ስለፈቀድክ Oh yes. ዲያኖ ማሳብራ ላፊኒ Thank you Baba. Thank you. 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 Thank you Baba. Ala vene megele mora la bana masanto prolo vene megele mora la barana. Shiga bara la bana mara la bana. Yes, Holy Spirit. Thank you Father. Yidina. Ala la vene megele bora la bara. Oh yes. Thank you Baruch Jesus. እግዚአብሔር አመሰግናለሁ. Thank you for choosing me. ስለመረጥከኝ ስለጠራኸኝ እሺ ስላልከኝ አመሰግናለሁ. Viga bana manco pradiano bano Oh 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 Yes yes Agale gele hello Ala bene bene Agale gele hello Agale gele hello Viga bana bana Agale gele hello agale gele hello agale gele hello edel kasata ni anta kamarat ka tamanyar ke kutre abit ka shom kanyi
እድል ከሰጠኝ አንተ ከመረጥከኝ ታማኝ አድርገህ ቁጥረኝ በቤትህ ከሾምከኝ እድል ከሰጠኝ አንተ ከመረጥከኝ ታማኝ አድርገህ ቁጥረኝ በቤትህ ከሾምከኝ ጋን ስጠኛ ገዘኛኔን እስከ መጨረሻ ይዳለው ታመኘህ በአለ አገለግላለሁ ልጊዜ ጸጋን ስጠኛ ገዘኛኔን እስከ መጨረሻ ይዳለው ታመኘህ በአለ ሳላዩን ታይ ዙሪያዬ ተከመረጥከ
ከመረጥከ ታማኝ አርገ ቆጥረ በቤት ከሾምከ አገለግል አለው አገለግል አለው አገለግል አለው አገለግል አለው አገለግል አለው አገለግል አለው እውነት መታደል ነው አምላኬ አንተን ማገልገል የተፈጠርኩበት ዓላማ ይማ ነው ለኔ አገለግላለሁ ልጊዜ ጸጋን ስጠኝ አገዘኝ እኔን እስከ መጨረሻም ይደለው ታምኝበለው አገለግልሃለሁ አገለግልሃለሁ ኢየሱስ አገለግልሃለሁ ዛሬ ጌታን ስጋና ደም ስንወስድ ኮሚትመንታችን ይሄ ነው it's a time to commit ourselves to the lord እግዚአብሔር ሆይ አገለግልሃለሁ እኔ ጋር ያለ አንተ የምትገለገልበት ነገር ካለ በፍጹም እኔ ጋር ሆኖ አይቀርም ትላላችሁ that's we commitment ፈቃደኛ ከሆናችሁ ለራሳችሁ ነው ቃል ግቡ እግዚአብሔር ሆይ እኔ ጋር ያለ ነገር ካለ አንተ ልትገለገልበት የምትችል anything Oh, hallelujah, Holy Spirit. We give you praise. Anything. ምንም ነገር ካለ ጊዜ ነው እድሜ ነው ህይወቴ ነው ገንዘቤ ነው ስራዬ ነው ቤቴ ነው anything. ከዚህ ቀን ጀምሮ አንተን ለማገልገል ብቻ ይውላል በሉት. I will serve you. ደስ ብሎኝ ሳይከፋኝ complaints አላረክ ከማንም ዋጋና መልስ አልጠብቅ without any expectation. I will serve you. Thank you, Holy Spirit. I will serve you. Thank you, Holy Spirit. We give you praise. Oh, Jesus. I will serve you. Hallelujah. ታማኝ አርገ ቁጥረ በቤት ከሾምከ እድል ከሰጠኝ ተከመረትከ ታማኝ አርገ ቁጥረ በቤት ከሾምከ አገለግልሃለሁ I will serve you. I will serve you አባቶይ ከልባችሁ ለጌታ ተናገራላችሁ እዚህ ቤት ያለን ኦንላይን ያለን ሃሌሉያ ዛሬ በዚህ ኮሚትመንት ነው የጌታን ስጋና ደም እንወስደው ሃሌሉያ የፈሰሰው ደሙ የተቆረሰው ስጋው እኛን የመንግስቱ አገልጋይ ለማድረግ ነው he did everything just to make us is just to serve him እንድናገለግለው ሊያበቃን ብቁ ሊያረገን ነው ስጋው የተቆረሰው ብቁል ያረገን ነው ደሙን ያፈሰሰው praise god ሶኛ ደሞ ቃልን ገባለን ጌታ ሆይ እናገለግልሃለን ነው አለን እስቲ ከኔ ጋር አውጁ እግዚአብሔር ሆይ በሉስቲ ቃል የሆነት ነው ቃልን ሰምቻለሁ ተቀብያለሁ አመኘዋለሁ ዛሬ ጧት ቃል ገባለሁ በጌታ በኢየሱስ ስም እኔ ጋር ያለ ላንተ የሚጠቅም አንተ የምትገለገልበት የትኛውም ነገር ላንተ ይሆናል እግዚአብሔር ሆይ ህይወቴን እድሜን
ገንዘቤን ንብረቴን ላንተ አልሰስተም በጌታ በኢየሱስ ስም እግዚአብሔር ሆይ ትንፋሽስ ካለኝ በዚህ መድረስ ካለው ከማንም ምንም ሳልጠብቅ አገለግልሃለሁ ደስ ብሎኝ በታማኝነት በመሰጠት አገለግልሃለሁ እግዚአብሔር ሆይ በግልጥ አገለግልሃለሁ በስውር አገለግልሃለሁ ቢያዩኝም አገለግልሃለሁ ባልታይም አገለግልሃለሁ በጌታ በኢየሱስ ስም አንተን ማገልገል ታላቅ ድል ነው In the name of Jesus ዛሬ ጸልያለሁ የጌታ ስጋና ደም ስንወስድ እግዚአብሔር እንዳታገለግሉ ህይወታችሁን አንቆያዘ የትኛውም የፈርዖን situation በጌታ በኢየሱስ ስም ዛሬ ከናንተ ላይ ተነሳ ቀንበር ከጫንቃችሁ ላይ ተሰበረ In the name of Jesus እኔን ነው የምታገለግለኝ እንጂ አምላክን አታገለግልም ብሎ ባሪያ ያደረጋችሁ የትኛውም ሁኔታ የጤና ሁኔታ የፋይናንስ ሁኔታ ማህበራዊ ሁኔታ በጌታ በኢየሱስ ክርስቶስ ስምና ስልጣን ዛሬ ከጫንቃችሁ ላይ ይነሳ ቀንበራችሁ ይሰበር ስራታችሁ ይበጣጠስ በጌታ በኢየሱስ ስም ጨለማው ይብራላችሁ እግዚአብሔርን ለማገልገል መንገድ የከለከላችሁ በኢየሱስ ስም መንገድ ይክፈትላችሁ In the mighty name of Jesus እግዚአብሔር አምላክን አታገለግልም ብለው እንደ ዮርዳኖስ ከፊታችሁ ቆሞ ያጓራ ያለ situation የትኛውም ሁኔታ የትኛውም ዛቻ የትኛውም ጥላቻ የትኛውም አይነት ሙከራ በጌታ በኢየሱስ ስም እንደጎም ተነነላችሁ ተከፈለላችሁ In the name of Jesus ሥጋውንና ደሙን በወሰዱ ጊዜ ፋሲካ እንደሆነላችሁ አልፎ መሄድ እንደሆነላችሁ አምላካቸውን ለማገልገል መለቀቅ እንደሆነላችሁ በጌታ በኢየሱስ ስም አምላካቸውን ለማገልገል ነፃ እንደወጡ ዛሬ በሕይወታችሁ ላይ አውጃለሁ በቤታችሁ ላይ አውጃለሁ በጌታ በኢየሱስ ስም ኦንላይን ባላችሁ ላይ አውጃለሁ ከዚህ ቀን ጀምሮ በጌታ በኢየሱስ ስም ጌታን ለማገልገል ተለቀቁ I release you to serve him በኢየሱስ ስም ጌታን ለማገልገል ተለቀቁ እግራችሁ ይፈታ እጃችሁ ይፈታ አይምሯችሁ ይፈታ ጤናችሁ ይፈታ ፋይናንሳችሁ ይፈታ ልባችሁ ይፈታ አገልግሎታችሁ ይፈታ ሰፈራችሁ ሁሉ ይላቀቅ In the mighty name of Jesus ዘመናችሁን ለግብጽ እንድትሰሩ ለሚጠፋ ነገር ብቻ እንድትሰሩ ጊዜያችሁና እድሜያችሁን የበላ የክፉ አስገባሪ መንፈስ በጌታ በኢየሱስ ስም ከናንተ ላይ ተሰበረ I break it in the mighty name of Jesus ፋሲካው በታረደ ጊዜ ደሙን ቀብተው ሥጋውን በበሉ ጊዜ በጌታ በኢየሱስ ክርስቶስ ስም ማለፍ እንደሆነ መውጣት እንደሆነ መሄድ እንደሆነ አስገባሪዎቻቸውንና ባሪያ ያደረጋቸውን ክብር ደሙ እንደተበቀለ ዛሬ በሕይወታችሁ ላይ እናገራለሁ እግዚአብሔርን ለማገልገል መንገዳችሁን በዘጋ ላይ ዛሬ ክብር ደሙ ይበቀልላችሁ ይፍረድላችሁ እኔ ፈርዳለሁ እንዳለ እግዚአብሔር እኔ በቀለዋለሁ እንዳለ እግዚአብሔር እኔ ጄን ዘረጋበታለሁ እናንተ ታገለግሉኛላችሁ እንዳለ In the mighty name of Jesus ዛሬ ክብር ሥጋውን ስንበላ ክብር ደሙን ስንጠጣ በጌታ በኢየሱስ ክርስቶስ ስም ጌታን እንዳናገለግል ባሪያ ባደረገው ሁኔታ ላይ ፍርድ ይሆንበታል በኢየሱስ ስም እግዚአብሔር በእናንተና በጠላቶቻችሁ መካከል ይፍረድላችሁ In the mighty name of Jesus በጌታ በኢየሱስ ክርስቶስ ስም አባቴ ወደ አንተ እንመጣለን We commit ourselves this morning አባቴ ክቡር ስም ደምህን እየጠጣን ክቡር የልጅህን ስጋ እየበላን አንተን ለማገልገል ነፃ እንደተለቀቀን ያመንን በጌታ በኢየሱስ ስም ራሳችንን ሰጣለን እስቲ እነገ ተናገሩ እግዚአብሔር ሆይ በሉ እስቲ የልጅህ ክቡር ስጋ የልጅህ ክቡር ደም እንዳገለግልህ ብቁ አርጎኛል ነፃ አርጎኛል ፈቶኛል I'm free በሉስቲ ነፃ ነኝ በሏ ነፃ ነኝ በሉስቲ እግዚአብሔርን ለማገልገል ከዓለም ባርነት ነፃ ወጥቻለሁ ለእግዚአብሔር ለመስራት ከባርነት ነፃ ወጥቻለሁ I'm free
ከዚህ በኋላ የሚዘይ ነገር የለም ባቱ እናመሰግናለን Father we give you praise in the mighty name of Jesus we honor you we love you ስለዚህ እናገለግልሃለን በጌታ በኢየሱስ ስም የጌታችን ኢየሱስ ክርስቶስ ክብር ስጋ ነው ሁላችንም ቆርሰን በአንድነት እንበላዋለን የጌታችን ኢየሱስ ክርስቶስ ክቡር ደም ነው ሁላችንም በእምነት እንጠጣዋለን Thank you Lord Hallelujah Oh yes Jesus We give you praise በጌታ በኢየሱስ ስም ለልጆቻችን እንጸልያለን In the mighty name of Jesus. ይወታቸው ጌታን የማገልገል ይሆናል ዓለምን አያገለግሉ በጌታ በኢየሱስ ስም ስጋቸውን አያገለግሉ የፈርዖን አገልጋዮች አይሆኑ In the mighty name of Jesus በልጆቻችን ላይ አውጃለሁ In the name of Jesus በጌታ በኢየሱስ ስም የዓለም አገልጋዮች አይሆኑ In the name of Jesus ይወታቸውን ለእግዚአብሔር ለያለን ጌታን ለማገልገል ለየዋቸው ከጻንነታቸው በልባቸው ውስጥ እግዚአብሔርን የማገልገል ፍቅር ይገባ In the mighty name of Jesus በጌታ በኢየሱስ ስም አባት ሆይ ለዚህ ዓላማ ስለየለየሃቸው ክብር ላንተ ይሁን We are free ጌታን ለማገልገል ነፃ ነኝ የሚል ሰው ክብር ይስጥ ለጌታ You are free Hallelujah